ልጀምር እና ይስጥልን ጊታሩን ተጠቀሙት ይተባል ነው ዋቃ መጣሉ ነው ማች ትላንት ያወሩ እና መጥቶ ሊጨፍረው ጊታር አይ እንት ሊሆን ገስት ይሆነ ነው አቆ ተጫውቶ በዛው ወደ ገስትነት ይሆነ እሱ ስለ ባይኪንግ ይወራናል እንዴት ሶደሪ ገደረሱ እንደይመጡ በባይ ትላንትና ባይ ዘ ዌይ እንትና አይተ ነበር የድሮን ትሪት አይተ ነበር ትላንት ነበር አይደል አልነበርኩም ግን አይ ሶ ኦን ቲክቶክ ነው was all over there. እኔ ጉጉት ቲም ነው ከዬ ሄጄ ነበር። ቲሸርት ምናም ብታረክ በዚህ merch ሚሰራልን ሰው አለ። ኦ ሪሊ? እስኪ ትልክልናለች ሞካፕ። ፒስ ጥሩ ነው። ሌላስ ነገር ትሰራለች? ወይ? አዎ ብዙ ደቂቃ 10 ደቂቃ ቲቼንስ ምናም እንደሰራለች። አይ ረጅም አልነበረ። ግን was beautiful. It was. አልገባ በጣም ያስቀናል። ያ አሁን ቴሌ ራሱ ይሄንን አይቶ አዲስ እንትን ሊጀምር ነው አሉ። የምን? የድሮን ትሪት። Did we start Sunday? How often do you ride? እንደዚህ ኦኬዥኖች ሲኖሩ የሚከደበት ቦታ ማለት ኦኬዥን ብቻ ፈንቲንግ ምናምን ሲኖር ምንም ብሎ ነው ሁሌ ነው የሚነደው አይ በቃ የሆነ ቦታ አንዲት ሲባል እኔ በባይክ ነው መጣው That's nice and very efficient በጣም it's tiring too እና also ነዳጅ ምናምን አታቃለ አልብህም ግን ታጠባለህ ያስመጣ እዛ ስትደርስ የት እዛ ትልበት ቦታ አይ ትልበት ቦታ ነው አላስ አንተ አውትዶር አክቲቪቲ ነበር የሆነ የሚታይ ነገር ምናምን ነበር ድሮን ሾው ለማየት ሻወር መውሰድ ይላል አይ አይተበቅብኝ ወንዱ እየሸተተ ግን ላይክ አሁን ከሚስት ጋር ምናም ስትገናኝ እንደዛ ያማል እንዴ በባይክ ሄዳሉ እንዴት በባይክ ሄዳሉ ላይክ ቁጭ ተላስተናል ባሩ ላይ ፈነጣት ይላል ግን አይ ዶንት ኖ ኢፍ ኢትስ ትሩ ዌይ ባክ ኢን ሃይ ስኩል ናታን ታቋል አይደለ ዘ ራን አራውንድ እሱ አሁን ከሲምሲ ምናምን እንግዲህ ሃይ ስኩል ያ 11ኛ ክፍል ነው ያያል በባይክ ይመጣና ማታ ደግሞ በባይክ ይመለስ ነበር and we were like asrana yakfil kono neskananta dress indeza amid maru ahon raj no gin so I mean it's paying sweet off box na bere yaji yeah say sara macho mindeno sweet box aw ya yone gym attaqom tiktok le betam famous na aw ko yone green house na neger green house ya yesu say sara yeah na tele bike kana saiker bezo ayayzen energy charge antown environment ya environment le metken bile no bike mitnedaw that's good question le sport ya tru tiyake no andenya gym hed selchtoy no hunet gym hed is a waste of money ndatedu ante gen grem bicha ko no miyas mitassero you're already skinny it's a whole body workout by myself ምንሆነ አላና አንገቴ ራሱ ስትራፕ ይቶኛል እንግዲህ አንገቴ እንዲሰራል እሺ እሺ ግን ሞፈር ነው ያለብህ ብሩክ አይ ነው ግን ለዛ ነው እውነት ጂም ከመሄድ አዎ አይ ቲንክ የተሻለ ነው እና ቤት ሁለት ዳምፔል ትገዛና በቃ ዩ ጀስት እሱን ይገዛል ባዱ እንደውም ጀንስ ለቀ እንደዚህ እየሰራ መሄድ ይችላል ግን ከስለ ኢንቫይሮንመንት ከመግባታችን በፊት ራሱን ያስተዋውቅና እኛም ራሳችን እናስተዋውቅ አይ ዋዝ አባውት ቱ ቢ ኢንቨስትድ ኢን ዲስ ኮንቨርሴሽን እሺ አሁን መልሰ ተጋባበታለሁ እሺ ስሜ ጆዳሄ በዛብህ ይባላል የአፕላይድ ባዮሎጂ በባችለርስ እና የማስተርስ ደግሞ ኢንቫይሮንመንታል ኤንድ ሰስቴነብል ዴቨሎፕመንት ኢንቫይሮንመንታል ኤንድ ሰስቴነብሊቲ ዴቨሎፕመንት ጆዳሄ ላይ ማስተርስ ጆዳሄ ነው ያልኩስም ጆዳሄ በዛባ ምን ማለት ነው ታሪካው ያመጣጡ ታሪካው ያመጣጡ እሺ አይ ጆዳሄ ማለት እግዚአብሔር ነው ያውቃል ማለት ነው ኦኬ መጻፍ ቅዱስ ነው ሂብሩ ግን ቴክኒካሊ my parents just want to mess people's mind because በአማርኛ ጆዳሄ ምናልባት ዮዳሄ ምናምን ሰምታችሁ ሊሆን ይችላል እና ጆዳሄ ይሆናል ዮዳሄ አዎ ሰምቻለሁ ጆዳሄ ግን ይሆናል when you write it in Hebrew you write with J you know እነሱ የሚያወሩት
Jane and the wise loan. So my mom saw that and she's like, that's Jodahe. So you're Jodahe. አንተ በጆዳሄ ነው የምጽፈው? አዎ እኔ በጆዳሄ ነው የምጽፈው and yeah. ዮዳሄ ብለህ ነው የምታነበው ግን? አይደል? Technically. በትክክለኛው ካነበብኩ ግን I already saw. But my name is Jodahe. ጆዳሄ ተብሎ ነው የታወቀው. Explaining this good is so annoying. ስለዚህ I don't explain it. But sorry about that. ጆዳሄ ማለት እቺን ስኒፕ ያረክ ላክላችሁ. ከዚህ በኋላ like on my Instagram but applied back by applied biology. እንግዲህ environment ወይስ applied biology? መጀመሪያ applied biology እንድትገባ ያደርግህ interested ስለነበርክ ነው environment ላይ? No. I was በኋላ ነው interested ያንኩ. Yeah, because environment environmentalist ምናምን የሚለውን concept to be honest ብዙም አላስበውም ነበር because I thought that was just a way of living and እናቴ የሆነ ጊዜ ልጅ ያለኝ so we used to go to church when we were very young እና so as I stayed ማስቲካ ሰጠች. እሷ ማስቲካ እንደዚህ አይንኩና ልክ ሶራውራው እሷ ገና መሬት ላይ ሳይነካ ለጣጩ በጥፊ መታኛለች. So I was like, what happened? And she explained to never throw away trash. So I've never thrown away trash cuz angzi wala. And high school em lay mnamen qoshasha mnan leni no misetto mnam. So it became so normal that I was just the mobile trash card. Mobile card tagnyal. Mobile card yow. Is angzi silk silalleberen. Mnam. Trash can nay no. Basically. Get applied biology. I used to have this teacher አለሙ የሚባል እና he was so invested in teaching biology to the point where he'll bring into አረንጓዴ ሰማያዊ ምናም ቾክ ያመጣና ስለ ክሮሞዞም ያስረዳናል ስለ ዲኤንኤ ምናም ያወጣና ይሄ እንትን ይሄ ታያሚ ይሄ ሳይቶሲን ምናም ያለ ያስረዳናልና invested በጣም ከመሆኑ የተነሳ I was so interested about genetics. Okay. Genetics again because nature ምናምን the smallest code like አራቱ ነገሮች would make yihone different things, you know. Yeah. I was very invested in proteins manamna. Wow, so the smallest four antenoch protein materials could make a difference emilo neger. I was so invested in genetics. Okay, so I'm going to be a geneticist manapi applied biologist onallo biye sahon gin yihone neger biology la igaballo biye nebere. So biology ndebe gaba arketenga nebere. Yeah, gin yow biology marallo biye sahon. And to be honest, I had an uncle that is a biologist, so I knew what a biologist was. Gin, you know, when you're learning in high school mnam, oh biology kemtod selemtod medicine tamar mnam. Yeah. Yeah. So like that was my question. Next question is genetics ketemich. Yeah. And la qualtena betayazina lemisali anta biology sitemar buzu gize sew miyasebu biye masebu yesra የማግኘት እንትኑ ነው እድሉ አስተማሪ ባዮሎጂ አስተማሪ አዎ ኦሬዲ አንተንም እንትን ወደዛ እንድትገባ ይገፋፋም ባዮሎጂ አስተማሪ ስለሆነ ነው ኬሚስትሪ አስተማሪ ባዮሎጂ ያ ኦነስትሊ ስለ ብር ማሰብ የጀመርኩት ሁለተኛ አመት ማከ ገባ በኋላ ነው ኦነስትሊ ከዛ በፊት ስለ ስራ ምናምን because and I know a biologist that is working which is my uncle as I told you already ማለት ነው ስለዚህ ብዙም የሆነ research menamen I've always been interested science yemilu negeroch gin gobes tamari honye gin adelle I would like to emphasize on that ay awqano bezich sebeb dagim yakenyal men yahel gobes tamari indalokuy because yefellege classochun hullu betekkel balemar biology gin kejerba yaw kejerba mecharshal alqemet chiral kejerba andenya field life tikemetallo because worryo yallo zagar ከሁሉ ማክታጫሚ መጣ ጨዋታ ያለው ስለዚህ ባዮሎጂ ላይ ግን at least when I'm turning around and talking to people I would turn around and see what's going on and understand you only had ነገር ደስ ይለኝ ሚለኝ ነገር ከሰማይ I just turn around and go back to my conversations. No. So biology was always that for me. Science see physics ምናሳ just biology nature የሚለው ነገር በጣም ታዝ always been in me እና እዛ ልክ ምደባ ስንጽፍ ስንትን ኮዳ ያው 12 ምድር 12ኛ እንትኖቹ እና ስንጽፍ አንደኛ ላይ ሜዲሲን ለምድ ሜዲሲን አልኩ ማይ ፍሬንድስ እና ማል ምናምን ይዛል ሁሉም ሰው ላይክ ዮ ባዮሎጂስ ለምትወድ ዩ ሃቭ ቱ ራይት ኢት ሜክስ ሰንስ አም ላይክ አይ ዶንት ኖ ኢፍ አይ ሹድ ዱ ዳት አይደለም ይሻላል እሱ ምናምን ኦኬ እሺ ሁለተኛስ ምንድን ነው ቬተሪነሪ ሜዲሲን ዋት ኢዝ ዳት ከንሳገር ኦኬ ሶስተኛ ኮምፒዩቴሽናል ቢይስ ጽፍ ቀወጡት
what do you mean engineering gaba nji mna no skazi res and lay lenon inchilal kazi bwala gen let me just try other things netop kazo al metali to get into medicine thank you god zala baka yo want to let another applied biology huletenya met we started learning about environment I was volunteering very betam bizu botoch rotacted mnamnamna environment mnam yimidu negoroch started becoming a real thing you know oh wait the thing that I really am fascinated about could be something that I could also preserve conserve in you know nagar so yeah volunteering also helped a lot to me being I cringe majemara what is that kamalefachin befit sponsorachin ne መልክት እናስተላልፈ ብዬ እንደው እንደሱ ባዮሎጂ ገብታችሁ ስራ ለጠረረባችሁ ሰዎች ጉዳዩ ላይ በመመዝገብ የተለያዩ የጊክ ስራዎችን መስራት ትችላላችሁ የተለያዩ አምባ ስራዎችን እሱ ከባዮሎጂ ጋር ሊገናኝ ይችላል ለምሳሌ እኔ በጣም ፓሽኔት ኮንኩኝ አትክልቶችን ሞድ ከሆነ አትክልቶችን መከባከብ ሜንድል ባይ ዘ ዌይ ባዮሎጂ ላይ በጣም ተጣቆሶ አትክልተኛ መሆን እና ማለት ነው ማደባለቅ ማዳቀላል እዛ አሁን ነጭን አበባና ቢጫን አበባ አደባልቄ ሰማያዊ አበባ ማዳቀልኩስም መንድል መንድል ነው መንድል አይደለም ባክ ሌላ ነገር ነው እስና መንድል አንተ የምትለው ይሄ ባቄላ ተደባለ እስና መንድል ማንዴላ ጋር ነው የሚቀራረበው ሞር አው አው ዲስትራክት አታርገኝ አረ ንገረኝ አምና ገረገረ ትንስ ካብስ ከተልስቲ ለማንኛው እሪ ማለቀው ቱ ቢ ሆነስት አይ ዶንት ሪመምበር ስለማታቁት ነው በተለያየ ሙያ ዘርፍ የተሰማሩ ሰዎች ማግኔት ትችላላችሁ የኤሌክትሪክ ስራዎች የባምቧ ስራዎች የቤት ሰራተኛ አትክልተኛ እንዳልኩ የሚገናኝ ነገር ነገሮችን ጉዳዩን አፕሊኬሽን ዳውንሎድ በማድረግ ማግኔት ትችላላችሁ ወይም ደግሞ 9675 ላይ ደውላችሁ የጉዳዩ ተጠቃሚ ይሁኑ በጣም ወደ አንተ እንመለስና ስለ ትራሽ ስለ ቆሻሻ ሚጣሉ ቆሻሻ እንደናንተ ቢክ ኮንሽስ አማርኛ ለማውራት እሺ እሺ ያ ቀጥል ኮሜንት ላይ ሰድቧል አለበለዚያ አዎ ለራስ ወለል ነው አማርኛ እኛ አማርኛ ጎበዝ ባትሆኑ ሞከሩ የምር ግን አይ የምር መንገድ ላይ የሆነ ሰው ቆሻሻ ስትል ብታይ ምን ደውትለው ምን ታረጋለ ክሪንጅ ታረጋለ መጀመሪያ በፊት ቢሆን ኖሮ በጣም እንት ነበርኩኝ አግሬሲቭ ነበርኩኝ ለምን ነው የምትጥሉት ምናምን እል ነበር አጓደኞቼንም ሰዎችንም አቃቸውንም ምናምን ግን የሆነ ሰዓት ላይ እንትን ማድረግ ጀመርኩኝ ሰው ሲጥል የሚያይን ከሆነ ራሴ ያነሳውና ወይ ኪስ ውስጥ አደርገዋለሁ ወይ ቦርሳ ውስጥ አደርገዋለሁ እና ሰውየው ወይ ደነግጣል ወይ ያሟል ይለኛል እና ይሄ እንግዲህ አይ ቲንክ ልክ እንደተመረኩኝ ምናምን ነው እንግዲህ ይሄ ባችለርስ ምናምን ተመርቄያለሁ እና ስራዬም ደግሞ በአጋጣሚ መሰረይ ነበር የሆነ ፔንዳ ፔፐር ሪሳይክሊንግ የሚባል ቦታ ነበርና so we used to paper recycling ላይ እና ወረቀትና ሪሳይክል ስለሚያደርጉ በየቦታው ትምህርቶች እየሄድና ስለ ፔፐር ሪሳይክሊንግ እናስተምራለን ካስተማርን በኋላ ማዳበሪያዎች እናስቀምጥላቸዋለን ወረቀት እንዲጥሉበት ማለት ነው እና ማዳበሪያ ይዤ ዞር ነበር አብዛኛው ጊዜ so ኖርማል ማዳበሪያዎችን ትምህርቶች ጋር ምናምን ስንሄድ ስለምናስቀምጥላቸው There are a lot of people in Deza. And I'm more gravitated towards Gary V. But assume the same thing. Gary V in Deza. He's good. For someone with a very busy schedule. Why were we? ቆሻሻ እስቲ ካርድ ውጭ አሉ ያላችሁ ሰዎች ላኩልን ተበላሽቷል አዎ ተበላሽቶ ቸግረን ነው አሁን ተቋርጦ ነበር ለማንኛውም ተመልሰናል አንዴ እስቲ ካርድ ይበላሻል አንዴ ተራት ሁሉ ልክ ነው ብቻ የእንትን ያወራህ ነበር ስለ ማዳበሪያ ወይም ቆሻሻ መሰብሰቢያ ይዘህ እንደምትዞርና ሰዎች ከጣሉ በኋላ መልሰስ ታነሳ ጠቃሚ ነገር ነው ማለት ነው ይሄ ጠቃሚ ነገር ነው አይደለም ይሉት እብድ ነው ወይ ነው ይሉት እንዴ እንደዚህ ለብሶ ደና ነገር ላርጎ እንደዚህ ሆኖ እንደዚህ ግን እንትን ነው ግን አድሲ ደስ ይለኝም ነበር ለምሳሌ ብዙ ቦታዎች ላይ ቆሻሻ ልጣል ብትል አጣጣቀኝ እሱን ፖይንት ነው ይላል ከኝ ብሊም ሀገስ ተጠጥተ ምናምን ኮዶው ቀረ ባጋ ሊያስክም እንደዚህ ወክ ያደረክ ነበር ቆሻሻ መጣይ ለማከባቢ ነው ሰው ብሊም ማርክ ቻለ ወይ አንም ምን ታረቀዋል ወይም ሊክ ምን አይነት ኦፕሽኖች መመሰላለች ይሄ ነገሮችን ቆይ ወደ ራሴ ላምጣ ሌላ ሰው ላይ ከማረገው ማለት ነው አሁን እኔ በተቻለ መጠን ያህል
እንትን አልጠቀመም ሪዩዘብል ቦትል ነው አዎ መጠቀመው ዛሬም መሄድበት ቦታ ስላልሌ ነው ይዤ አልመጣሁት እንጂ በተቻለ መጠን ያህል አትሊስት እንትን አረጋለሁ መጠቀም ይችላልውን ቦትል ራሴ ሪዩዝ ለማድረግ ሞክራለሁ ግን ሰው አትጠቀም ስላልከው አይጠቀም ማለት አይደለም እኔ እንደዛ ነኝ ወይ ነው ጥያቄው ገብቷል ስለዚህ በማረጋቸው ነገሮች በተቻለ መጠን ያህል ኮንሺየስሊ ለመጠቀም ለማድረግ ሞክራለሁ ሶ አካባቢን አትሊስት የሆነ ነገር መቀየር ከቻልክ ያ ሰው ደግሞ ሌላ ሰው መቀየር ይችላል ሶ ምናልባት if I'm jumping ahead influencer sims in general influencer emilo concept ምናልባት ትንሽ ተበላሽቷል ብዬ አስባለሁ personally ምክንያቱም influencing when he sown ምንድነው ባማሪኛ ምንድነው እንደንትን ይሆናልላ ማነቃቃት አይደለም እንትን እንዲሆነ ነገር እንዲሆን ማረግ ነገር መገፋፋት ማለት this is use that word ተጽኖ መፍጠር አዎ ሶ ተጽኖ መፍጠር የተጀመረው ተጽኖ መፍጠር የጀመረው በኢንስታግራም ወይ በቲክቶክ ምናምን አይደለም የተጀመረው ወላጆቻችን ቀደም እንዳልኩት አስተማሪዎች ምናምን የሆኑ ነገሮችን ስለ ጋይድ ስላደረጉን ስላሳዩን ነው አይደለ ስለዚህ እናልባት አካባቢያችን ሁላችንም ራሳችን እንደ ኢንፍሉዌንሰር በኢ ማለት ነው ኤንቫይሮንመንታል ኢንፍሉዌንሰር ከሆነን ኢማጂን አንተ ጓደኛህን ቤተሰቦችን የሆነ ያህል መቀየር ከቻልክ ኢትስ ናት ኮዳት ተጠቀሙ ምናምን ማስቲካት የሆነ ሌላ ነገር አይደለም ግን ትንሽ በትንሽ የቹ ነገሮች ምን አይነት ዲፈረንሶች ማምጣት እንችላለን እኔን ኢንፍሉዌንስ ያረገኝ የነበረው ወይም ተጽዕኖ የፈጠረብኝ ሰው በዚህ አጋጣሚ ግቢ ያለን አቤኒዘርን ታቆታላችሁ እና ምን ያደርጋል ኤቭሪ ታይም ውሃም ሲገዛ ቆሻሻ ወረቀት ሶፍት ምናምን ኢቭን ከተጸዳዳበት በኋላ ራሱ ስለት ተጣላተብስለ ላይክ አጥጮም ይጣርግብን ያ ያ ለናታ ያኛው ዞን ነው የሚከተው ላኪ ሞትሮ ቲኤምአይ በጣም ብቻ ምን ያረጋል ባግ ትንሽ ፖኬት አለችዋ እዛ ይከተና ከተቆሻሻ መጣያ ጋር ሲደርስ አውጥቶ ይጥሏልና ሁሌ ገርመኝ ነበር ግቢውን ሳይው ቆሻሻ ነው ምን እንደምትሰራው አንተ ያነሰው ብቻ ፖይንትለስ ነው ማለት ነበርና ከሆነ ሰዓት በኋላ ሳስበው ዳ ጋይድ ራይት ማለት ሁላችን እኮ የሆነ ጊልት ይሰማሃል የሆነ ቦታ ስትጥል አይ ፊል ጊልት አኒ አይ ሳምታይምስ ፊል ጊልት አንተ ግን ላይክ ሁላችንም የሚለው ያለው ማለት ነው አንዳንድ ደግሞ እኔ ጂ መዞር አልፈልግም ገባ በኋላ ስቲክ ጂ ላይ ማስቲካ ምናምን ሳለ ኪስ ውስጥ መኪና ውስጥ ብጥልሽ ያለኛል ቴንክ ዩ ዘ ሴም ቲንግ ገብቷል ከዛ ከመኪና ውስጥ ደግሞ ጠርገ ታወጣለ አይ እነሱ ሲያጸዱ መኪናቸውን የሆነ የሚጸዳበት ቦታ ጋር ስላሉ ሌላን ነገር ጠርገው ቆሻሻ መጣው ስትከታሉ በሚል አሁን የቅርብ ሰው ምን አቋ አለ መኪና ውስጥ መጣል ምንም ነገር እንዲጣል ማይፈልግ እንዲቀመጥ ማይፈልግ አዎ አለ ሁልጊዜ ምን ተጨቃጨቀው በዛ ይዘት ወርዳላ አይዘን ግን መኪናው አዲስ ስለሆነሽ ነው ግን ቅድም የምለውን ስንመለስ ማለት ነው ሰስቴናቢሊቲ ኮዳ ላይ ምናም ብቻ አይደለም እኛ ብዙ ጊዜ የምናስበው ከአካባቢ የሆነ ከተማ ላይ ምናም ስለሆነም ነውና ምናልባት ውሃ አጠቃቀማችን ሊሆን ይችላል ገብቷል አይደለ አሁን ስንቦረሽ እንዴት ነው የምንቦረሽው ውሃን ከፍተሽ ገብቷል ለምን ይሄንን ያመጣውበት ምክንያት ለምን እንደሆነ ነገር በአጋጣሚ በተለያዩ ስራዎች ላይ በተለያዩ ቦታዎች ላይ ሄዳለሁ ይሄ ውሃ እንትን ግድቦች ላይ ምናምን ማለት ነውና አሁን ወደ ድሬ ወደ ለገዳዲ ምናምን ስትሄድ እዛ ያሉ ሰዎች ለኛ ውሃ ይልኩልናል ወደ 33% ውሃው የአዲስ አበባ ውሃ ከዛ አካባቢ ይመጣ በዚህኛው ሳይድ በተለይ ያለው ማለት ነውና ከዛ ሲመጣ እነሱ ግን ውሃ አይጠጡም because ለነሱ ዲስትሪቢዩት አይደረግም ስለዚህ እንደዚህ የሚመጣውን ውሃ ለምንድን ነው በአግባቡ መጠቀም አንችልም ገብቷል እት እንትን ነው ያለፈውን ነገር ስናስብ አንተ ያንን ውሃ ቆጥበህ ብትጠቀም ሌላ ሰው ጋር ውሃው ይሄዳል ስለሌላ ሰው አይደለም አይ ውሃብኩ ማለት ማልቀ አይ ግን አንተ ስከፍተው እኮ ሌላ ሰው ጋርማ ይሄዳል እየሳብክ እያመጣው እኮ ነው ለዚህ ኦሬዲ አሁን ዩር ፓምፒንግ ስለሰፍክ ውሃው ሲፈስ መስማት ደስ ይላል ለታል ሻወር ስትወስድ ሳሙና ስትቀባ ውሃው ዞር ብቻ አብይ ሲን ሳዘጋው Have you seen the recent ዜናዎች ምናምን አይታል? German, Spain, China ምናምን የነበሩትን እንትኖች Pakistan ድርቆች ላይክ በጣም ብዙ ወንዞች ደርቀው ምናምን የውሃ ጥረት water wars ሊጀምሩ ነው ምናምን like all that conspiracy ሊሆን ይችላል water wars ግን the other side ደግሞ Pakistan ደግሞ floods Pakistan ደግሞ like 30% Miami all that
I mean, he, at the same time, yeah, waha, at the same time. I guess. Man, look, any, yani, tilluk unta nim do masala, benda zayn nagar lai. Yeah. Normal hizbu ar lam, mi masling, environmental nam ye godda allo, climate change mi balo num nagar yamata allo, nyar lan. Ani isala, nga layit al kut koshasha, alamin, yanni hal inti nara gwaal maa thal chilim. Kaba, ka corporation uch miyot a waste. Man amin nagar no na. The way I see it, እንደዚህ ገና ልጆች ከልጅነታቸው የሚማሯቸው ነገሮች አሁን ትምህርት ቤት ውስጥ እናም በተለይ ቆሻሻ እንደዚህ አታርጉ ሪዩዘ ምንድነው ሪሳይክልድ የሆኑ ነገሮችን ተጠቀሙ እናምን የሚለውን ራሱ ፑሽ የሚያደርጉት ተ ኮርፖሬሽንስ ላይክ የኛ ጥፋት እንደሆነ እንዲመስለን ማለት ነው ተርተኛ ግን አሁን ይቅርታ ግን ሳይሆን አስተሳሰብ ላይ የሚለውን ቀደምም አሁን ኮዳ ላይ እናም እንት እናረጋለን ፎከስ እናረጋለን ብዙ ጊዜ ሰስቴንብሊቲ ወይም ኢንቫይሮንመንታል ምናምን ነገር ሲባል ኮዳ ቆሻሻ ለመጣል ምናምን ነገር ላይ ግን አስተሳሰባችን ላይ የሆነት ብንሰራ ማለት ነው ባለን ነገር በአግባቡ መጠቀም የሚሉ ነገር ብናመጣ ኢንጂነሩ ፎኩን ሲሰራ ብዙ ዌስት ላይ ኖር ይችላል አርክቴክትም ሲሰራ በአግባቡ ይሰራዋል ማለት ሁሉም በራሱ ስራ ላይ የሆነ sustainability የሚለው ወይም environment አካባቢን መጠበቅ የሚለው ነገር እንትን ያደርጋል ያስቀባዋል ገብቷል ስለዚህ ከልጅነት የሚለው ነገር በጣም መስማማበት ነገር ነው ግን ከልጅነት ቆሻሻ አትጣሉ ብቻ አይደለም ማማር ያለባችሁ ለምንድን ነው ቆሻሻ ማይጥሉት እና አሁን ቀድም እንደውም ካነሳው ታይቀር paper recycling ምናምን ስለ ወረቀት መልሶ መጠቀም በተለያዩ ትምህርቶች ላይ سنሄድ so ትምህርቶች ላይ ነበር ምን ሄዶ ህፃናቶች ከአንደኛ እስከ ሶልታ ክፍል የሚማሩ ተማሪዎች ጋር ማለት ነውና ያው የሀብታም ትምህርት ቤት ኮት ኤንድ ኮት ትምህርት ቤት ስትሄድ ሪሳይክሊንግን ወይም መልሶ መጠቀም ኦልሬዲ የሚያውቁ ናቸው። ነገር ግን አሁን ወደ መንግስት ትምህርት ቤቶች ወይም ደግሞ የተለያዩ ቦታዎች ላይ ስትሄድ ምን ያማል እንደ ይሄን ነገር ብጥል ባልጥል it doesn't make a difference ምንም ነገር የሚቀየር ነገር ያለ አይመስልም ገብቷል ነገር ግን ያ ወረቀት መልሶ ሲጠቀም ይሄ የ I don't know በአማርኛ ምን እንደሆነ አላውቅም ግን ሰርኩላር ኢኮኖሚ የሚባል ነገር አለ በጣም ኢትዮጵያ ውስጥ በጣም ችግራችን ቢይ ማሰበው ሁሉ ነገር ኢምፖርት ስለምናደርግ ነው ወደ ውስጥ ስለምናስገባ ነው ነገር ግን ሰርኩላር ኢኮኖሚ ወይም ያለንን ነገር ድጋሚ መጠቀም ብንችል እዚሁ በራሱ መመለስ ብንችለው ያለንን ነገር ብዙ ቦታዎች መድረስ እንችላለን ነው ምን ነው ለምሳሌ እንደዛ ማለት ነው አሁን ወረቀታችንን ቀድም ያልኩት ወረቀታችን ወደ ሪሳይክል ቢደረግ ወይም መልሶ ቢተጠቀመው ራሱ ወረቀት ማለት ነው ራሱን ወረቀት ደብተር መሆን ይችላል ወይም ሌሎች ካርቶን ምናምን ቺፐር ፕራይስ መሸጥ ይችላል አት ቺፐር ፕራይስ እዚሁ በራሱ ዶላር ስፔንስ አታደርግ ገብቷል ስለዚህ ሎጂካሊ ስናሰበው ራሱ ያለን ነገር ምንድነው ድጋሚ ብንጠቀመው ምንም ችግር ያለ አይመስለኝም ነው ግን ያለው ሲስተሙ ወይም የተቀመጠው አስተሳሰቡ በቃ መጣል ነው ይጣላል ይገባል ምንድነው ላንድፊል ወይም ይሄ ቆሻሻ የሚጠረቅም ቆሻሻ ምናምን ይሄዳል በቃ ያ ግን አሁን የባነንንም ብዬ ማሰበው ምናልባት ጧት ጧት ላይ አዲስ አበባ ላይ ብትወጡ አብዛኛው ሰው ሳይሆን ያው ኮዳም ይለቁም እናም ሰዎች አይታችሁ ሊሆን ይችላል ነው እነሱ ሰዎች ወስደው ክዳኗን ልጣጫዋን እና ኮዳውን ራሱኑ ላይተው ነው የሚሸጡት because ስለሚገዛ ማለት ነው ምክንያቱም የውሃ እንደ ነው ውሃ ኮዳ አምራቾች ምናምን እነሱ ይፈልጉታል ኮካዎች ምናምን ይፈልጉታል ዘምቢል ራሱ ይሄ ዘምቢል የጅማያጃ ምናምን በፕላስቲክ ሚሰራው ነው እንጃ እንዳወቃችሁት መጥረጊያ እንትኑ እሱ እንዳለ ኢትዮጵያ ውስጥ ኢኬቲ የሚባል ካምፓኒ አለ ቲቪ ምንድነው ቲቪ እንግዲህ ካምፓኒ ስለተናገርኩኝ ይቅርታ ግን ቲቪቲ ምናምን ይሄ እንትን አለ አይደለ ፒቪሲ ምናምን ፒቪሲ ይቅርታ ቲቪቲ አልኩ ፒቪሲ ምናምን ሚሰራው አሉ ገብቷል አይደለ ስለዚህ ብዙ ነገሮች ማድረግ እየተቻለ ሉዝ እናደርጋለና ይሄንን ነው ኢንቫይሮንመንታሊዝም ምናምን ቢሳወራ ስለ ቆሻሻ መልቀም ብቻ ሳይሆን ብዙ ሰው እዛ ላይ ፊክሴት ያደርጋል ወይም እዛ ላይ ይቀራል ወይም ደግሞ አይ ጋስ ፖለቲካ እንደሆነ ቢንጂ ሚዲያ ላይ በደንብ የሚወራው ሰው ስለሆነ ካፒታሊዝምን ስናቀው በዛ ነው ዛፍ መትከል ብቻ ሊሆን ይችላል ዛፍ መትከል በዛ ነው ፖለቲካ እንደሆነ ቢንጂ ዛፍ ፖለቲካ ሆነ ዛፍ መትከል ሆኖ አላውን ሆነስ አይ ቲንክ እንደዛ ሰዎች ከዛም ይጀምሩት ወይም እኛም ስናወራ ስለ ቆሻሻ መልቀም ኮዳ ምናምን ብለን እናነሳው አብዛኛው ጊዜ የሚነገረው ነገር ምንድነው ያው አካባቢያችን አድሩ እንደዚህ አድርጉ ስለሆነ ነው ፖሉት ምንድነው አየር ተበከለ ምናምን ሲባልም የምትሰማው አንተ መቀየር የምትችለው ከምትችለው ፖይንት ተነስተ ነው ስለዚህ ለምሳሌ እኔ ቆሻሻ መጣል
ያንን መቀነስ የሚችል ከሆነ ሰው ከዛ ነው ምን ጀምሮ ብለን አስበን ይመስለኛል አብዛኛው ሰው ከዛም ይጀምሩ እና ሌላ ሳይዱን ማየት የሚያቀተው ማለት ነው። ግን ከዚህ ጋር በተያያዘ ቀደም ብሎ ከሚያነሳው ነገሮች አሉ። ትላልቅ ኮርፖሬሽኖች የሚያወጡት ዌስት እና እንደው ዓለም ላይ ያለው ህዝብ ያለው ሙሉ በጣም ኤክስትራቫጋንት ነው ወይም ደግሞ በጣም ቆሻሻን የሚወድ ሰው ነው ብለህ ብታስብ እና የሚያወጣው እንትን ኮምፓራብል አይደለም። ምክንያቱም የሆነ እንትን ነበር ሶሻል ሚዲያ ላይ እንደውም ቅርብ ጊዜ ኪም ካርዳሽያን ወሰለችኝ በፕሌን ስትሄድ አንድ ስትሄድ የምታወጣው ኢሚሽን አንድ ሰው 10 አመት ሄዶ ከሚያወጣው እንትን ጋር አይገናኝም። ከዛ ስለ ኢንቫይሮንመንት ታወራለች። ስለ ኢንቫይሮንመንት እና አክቲቪስት እንደዚህ አይነት ነገሮች አይሮኒው እንደዚህ ነው። እንደዚህ አይነትም ነገሮች አሉና እንዴ ሰው ብታዩ ይሄንን አንተ ኮርፖሬት ያው so green marketing ምታቁ ከሆነ it's basically green washing የሚለው concept ይሄ አረንጓዴ ነገር አረንጓዴ ነን የሚለው እኛ sustainable ነን የሚለውን ነገር በአንዳንድ ኦርጋናይዜሽኖች ወይም ካምፓኒዎች ልታዩት ትችላላችሁ። ማለትም ይሄንን ስትገዙ ይሄን ያህል ነገር ለዚህ እንሰጣለን ይሄን እንትን ስትሉ ግን በዛን ጊዜ ያ ሰው የሚገዛው ነገር ያንን ነገር ፈልጎ ነው እንጂ ያንን ነገር እንድታረግለት ፈልጎ አይደለም። እና ብዙ ጊዜ እንትን አያረግም ሊንክ አያረግም ያ ሰው ያንን ነገር ስለሚጠቀም ከዛ ጋር ምንም እንትን የለም። ሶ አንድ ኮርፖሬት ካምፓኒዎች for profit ነው ያለንበት ዓለም ካፒታሊስቲክ ዓለም ስለሆነ ግዴታ profit መኖር አለበት። ነገር ግን እንዴትስ ወደ ፊውቸር ወይም ለሚመጣው ፊውቸር እንዴት መቀጠል እንችላለን ብለን ማሰብ ያለብን ቢይ ሚመስሊንግ ፐርሰናሊ ኢዝ ፊውቸሩ ኢዝ ጎይንግ ቱ ቢ ሰስቴይነብል። ፔትሮሊየም ያልቃል ዩ ኖ የፈለገ ብታወጣው ናቹራል ጋዝ እስከሚገኝበት ቦታ ብሩ ይጨምርና ነዳጅ ይጨምርና በጣም ስኬርስ ከመሆን የተነሳ እንትን ያለ ሰስቴይነብል የሆነ የሚቀጥል ነገር ዘላቂ የሆነ ነገር አይደለም ዩ ኖ። ስለዚህ እንዴት ነው ዘላቂ የምናደርገው? እና ዘላቂ የሚለውን ነገር ሐሳቡን አንደርስታንድ ከተደረገ ደግሞ ኢትስ ዘ ቤስት በጣም አሜዚንግ የሆነ ሪሶርስ ነው ኢቭን ፎር ዘ ካፒታሊስቲክ አስተሳሰብ ማለት ነው። ማለት አስበው ከተማችንን ሙሉ ለሙሉ በሶላር ማድረግ ቢቻል ያንን ሶላር ፕሮቫይድ ማድረግ ይችላል ሜንቴን ማድረግ ይችላል ባግባው መሰራት የሚችልበት አይነት አስተሳሰብ ያለው ሰው ቢኖር የሆነ ያህል የሆነ ከተማዎች አዲስ አበባ ላይ ሆነ ይችላል ግን ውጭ ሀገሮች ላይ በደንብ መስራት የሚችል አይነት ነገር ነው። አንዳንድ ሀገሮች ላይ ያሉ ሂት ያው ብዙ ጊዜ ብርድ ምናምን ያለበት ቦታዎች ላይ ሂትን ወይም ይሄ ሙቀትን በቤታቸው ላይ በኖቹራሊ እንደዚህ በሶላር ምናምን ብቻ በጣም ብዙ ፊውቸሪስቲክ ወይም ይሄ እኛ ጋር የማይደረስ ነገር አላስመስለውና ያለነስ እኛ ምንጠቀመውስ ምንጠቀማቸው ትንንሽ ነገሮች ምንጠቀማቸው አይተሞች ምን ያህል ሰስቴይነብል ነው ብሎ ቹዝ የማድረግ የራሱ የከስተመሩም ወይም የገዥውም እንትን አለበት ኃላፊነት አለበት። ግን ከዛ በላይ ግን ራሱም ይሄ የኮርፖሬት ወይም እነዚህ ካምፓኒዎች ብለን ምናወራቸው እንትኖች የእውነት ኮንሸስ ናቸው ወይ? I don't care. Exactly. ስለዚህ ያላችሁን አስተሳሰባቸውን እንዴት አስተሳሰባቸው ሳይሆን ኢቭን ፎር ፕሮፊት ለራሳቸው ሰስቴይነብል የሆነ ነገር እንዴት ማምጣት ይችላሉ የሚለውን ነገር ማተር ማድረግ አለበት ብዬ አስባለሁ። ማተር ካላደረገላችሁ መቼም አይቀይሩትም ዩ ኖ። እስከዛን ጊዜ ድረስ ግን እኛ ሐሳባችን የእውነት እዛ ጋር አላይን ማድረግ ይችላሉ ወይ ነው ቀደም ያልኩት ነገር። በመናረጋቸው ነገሮች ሁሉ in any profession መግባት ይችላል ብዬ ስለማመን ማለት ነው። it's just በራሳችን lifestyle ላይ እንዴት ማምጣት እንችላለን ከዛ በኋላ additional የሆነ ነገር ነው ብዬ አስባለሁ። አዲስ አበባ solar power ዲዮንች ከተማ ምትሆንበት point በእኛ lifestyle ይመጣል ታስባል? depends ለያሁን አንዳንዴ በመስኩ መሰለማይ ለምሳሌ አሁን አዲስ አበባ ውስጥ ትላልቅ ድርጅቶች አሉ አይደለ? እነሱም በሶላር ፓወር አርጉ ትላቸው they're going to need a lot of panels ከዛ ደግሞ ሴንስ አይሰጥም ለነሱ cost wise ግን ሁሉም ሰው ቤት ላይ መግባት የሚችል ነገር ነው። አይኖ አፎርደብል ላይሆን ይችላል ኦር ደግሞ ፎር ቺፐር ፕራይስ የምትገዛው እቃ ደግሞ ምናልባት ቶሎ ሊበላሽ ይችላል። ነገር ግን አሁን መብራት አይደለም ለምሳሌ በየወሩ 200 ብር 300 ብር ልከፍል ይችላል 500 ብር ደዝማት እና አንድ ሰው መብራት ይላሱ እነዚህ ሶላር ፓናሎችን ያመጣ ለግለሰቦች በክሬዲት ይሰጣል በየወሩ ይሰበስባል ኤግዛክትሊ ኢትስ ሞር ፕሮፊታብል ካሰብከው ኢንተረስት አስቦ ነው እየሰራ ያለው ላይክ እና
በዛ መልኩ አይቻለሁ ቴክኒካሊ ሰስቴነብል ወይም ዘላቂነት ያለው ሶርስ ነው ያለን ኤነርጂ ሶርስ ነው ያለን በጣም ውሃ ሃይ እንደዛ ካሰብከው ውሃ ዓለም ላይ one of the sustainable nuclear ቀጥሎ sustainable እንት ነው የሚባሉት እንት ነው ምንድን ነው ኃይል አምጪ ምንድን ነው ሰጪ እንት ነው አይተም ነው ወይ እንት ነው አየር አሁን እንት ነው ያለ ነው wind turbines አው turbines አሁን አየር ምንድን ነው ውሃን ያለፉት ነው the issue is wind turbines they have a lot of cost በጣም ትልቅ እንት ናቸው maintain ለማድረግ still በጣም ብዙ ይቀራናል ግን ግድቦች ብዙ እንትኖች አሉ ሪሶርስ አለ ቢለ ስለማሰብ ነው ግን ሶላር እንዴት ልበለ ሶላር እኔ ከተማ ላይ አይደለም እንደው ማሰበው ከተማ ወጪ ነው ማሰበው ግሪዱ ላይ መግባት የማይችሉት ኤግዛክትሊ ግሪዱ ላይ መግባት የማይችሉት አይ ዶንት ኖ እንግዲህ ቅርብ ጊዜ የሆኑ ጓደኞች እየነገሩኝ ነበር ጉራጌ ያው መስቀል ምናምን ስለነበረ ሄደው ቤቶቻቸው እንዳለ ወደ 4-5 ሶላር ስላላቸው የሆነ ማብራት ማጥፋት ብቻ ነው ማታ ላይ ምናምን ያው እንግዲህ ትንሽ ሪሶርስም ያላቸው ምናምን ስለሆኑ ብር ምናምን ያላቸው ቤተሰብ ሰዎች ስላላቸው ነው ግን ወደ ዘሄ ወደ ዋናው ግሪድ ወይ መንገድ የሌለበት ሰፈር ላይ ምናምን ጣም ሶላር the best እንትን በጣም ነው አንድ ኤግዛምፕል ለዚህኛ አይ ቲንክ ኢት ዋዝ ፕሪሳይስ ኮንሰልተንሲ መሰለኝ ያዩት ዛሬ ፖስት አድርጎ ወደ ደብዘይት አካባቢ የላም ማለቢያ ማሽኖችን ለገበሬዎች በሶላር የሚሰሩ ኦሬዲ ላይክ ቴስት ያደረጉት ነውና እንደዚህ አይነት እንትኖች በጣም ፖሲብል ናቸው እና ኢትስ ከኤልፓም ተለያዩ ማለት ነው በቃ ከዛ በኋላ አሱን እንኳን ኤልፓቀሪላ መንግስት ተቋሞቻችንስ ግን ከዛ በተጨማሪ አሁን ለምሳሌ ሶላር ማሚን ዊንድ ተርባይኖችም ግድቦችም ካልካቸው እነሱ ራሱ ተያይዘው የሚያመጡት ሌላ ኢፌክት የለም ኢንቫይሮንመንቱ ላይ ኦር ላይክ እዛ አካባቢ ያለው ኢኮሲስተም የሚያመጡት ችግር የለም እነሱ ራሳቸው ያ አለ በጣም አለ እንጂ ግድብ ራሱ መጀመሪያ ላይ ከአሳ ጋር ያለው ኢሹ አፈር ራሱ ሲልት ሲሞላበት ያለው ኢሹ ይሄ አፈር ሸርሸሮ ስለሚመጣ እሱ አሁን ያው ቴክኖሎጂያችን ያደገ ስለመጣም ጥሩ ነው ያው ብዙ ነገሮችን መቅረፍ ይችላል ግን አሁን የት ግድብ ላይ ነው ለገዳዲ ላይ መሰለኝ ለገዳዲ አልኩኝ ምን ግልገልግቤ ሁለተኛው ላይ ምናምን there is this type of fish አልፎ መሄድ የነበረ እንትን ምንድነው ኔቱን እንትን ለማድረግ ሲፈልጉ ሜት ለማድረግ ወይም እንትን ለመራባት ሲፈልጉ እንትን ስትሪሙን ጨርሶ ሄዶ እዛ ከዛ ላይ ይመለሳሉ ናቹራሊ እንደዛ ነው ልክ እንደ ማንኛውም ብዙ እንትኖች አሉ አሳዎችና በራሪ እንስሳቶች እና አሉ እንደዛ ነው እንደዛ ሄዱና ከዛ ይመለሳሉ ወደ ላይ እንደዚህ ነገር ነው ናቹራሊ እንደዛ ነው ሶ እሱ መሃል ላይ ነው እንትን ያለውና Yeah. Basically that animal ነሱስ ማናላ ኤግዛክት ምናልባት ውጭ ሀገር ላይ ብዙ የሚታየው ነገር ደግሞ ወፎች ምናምን በእንትን በተርባይኑ በአየር ተርባይኑ ምናምን እንትን ሲወጡ ምናምን ይታያል ግን እንትን ነው ኮምፓራቲቭሊ ነው ማንኛውም ነገር ለማየት የምንችለው ብዬ ማስበው ነገር እዚህ ላይ ነው በፔትሮሊየም ላይ ወይ በተለያዩ ቦታዎች ላይ ጋዝን ምናምን ከከርሰ ምድር ለማውጣት በሚሞክሩት ግዛቶች ላይ የሚመጣው እንትን ኢሹ አንድ እንትን ነው ተመጣጣኝ ነው ወይ እዚ ላይ የምናገኘው ኃይል እዛ ያ ሰው እዛ ወይም እዛ ላይ የሚፈጠሩት ነገሮች ከዚህ የሚያገኘው እንትን ላይ ተመጣጣኝ ነው ወይ ነው ሶ እዚ ጋር ናቹራል ላይፍ ኦፍ ኮርስ እኔ ብዙም አልደግፈው ነገር ነው ግን ኃይል ደግሞ ያስፈልገናል ሰው ያለ ኃይል መኖር አይችልም at this point አሁን በተለይ ባለንበትና የትኛውን እንደምትላንድ ለዛ ዘሮች ብለ እንትን ለማድረግ ይከብዳል አገር ኤሌክትሪክ አታገኝ ማለት አትችልም እሱ ነው ችግርም የተፈጠረ ያለው አለማችን ላይ አንደኛ አንተ ደግሞ ሌላ ነገር ውስጥም አለ በኢንቫይሮንመንት ተነስተ ብዙ ነገር ውስጥ ገብታል ይመስለኛል እንደ አንትርፕሪነርም የሆነ የሚሸጣቸው ነገር ይችላል ኢንስታግራም ላይ አይ ቲንክ እዚህ ጋር ማስቀመጥም ይችላል እነሱ ነገሮች የት እዚህ ጋር ሳገር የት ጋር ጀምር ልክ እንደጀመረ ከሱ ላይ ሶስት ይኖራል እኛ አንድ ይኖራል ሶስት እንደዚህ እንደረድር ምን እንደሆነ ይገባል ቪዲዮን ስለ ሶስት ነገሮች ኤኒዌይስ እስኪ ምንድናችሁ እነሱ ላይክ ባምቡ ምናምን ምትሸጡ ራስ ምሰራ
No, እኛ አይደለም መሰራው ፓስተሮች አሉ። እንደሆነ ነገርም ይጀምራል። እሺ ይቅርታ። ፋርምቡ ኢትዮጵያ በመንግስት የሚያቆ ደሞ ስልታይ ትሬዲንግ በቀርካሃ ቨርቲካል ፋርሚንግ ወይም ያው እርሻን በአነስ ባለ ቦታ በከፍታ እንዴት መስራት እንችላለን ከሚለው አንጻር ነው የተጀመረው ሐሳቡ። ስንጀምሮ አምስት ነበርን አሁን 3 4 ቀርተናል። እና አንደኛው ግማሽ ነው 3 4 ኢትዮጵያ አይደለም እና ግን አላውጣሩም ከንቱ ስለዚህ he still part of us you know he tries እንትኖችን production ምንድነው ፕሮዲዩስ እንድናረጋቸው የሚያስባቸው ነገሮች ስለሚልክልምና ያው still አለ አለ ግን የለም ግማሽ ግማሽ ነገር ነው so ግማሽ ነው basically ከሰማይ ጉድ ይፈል so ምንድን እንጠቀም እነዚህ ይሄ እርሻ አንድ እርሻ ያሰብንበት ምክንያት የምግብ ሰስቴይነብሊቲ ወይም የፉድ ሴኩሪቲ ምንድን ነው የምግብን በራስን መቻል ራስን መቻል አዎ ራስን መቻል በጣም ትልቅ ከባድ የሆነ ኢሹ ነው በተለይ ከተማ ላይ ብዙ ጊዜ ይመስለን አሮ ነው ድርቅ ምናን ያለበት ቦታ ላይ ብቻ ይመስለናል ግን ከተማ ላይ ብዙ ሰው ይራባል እና ይራባል ብቻ ሳይሆን እንዴት የራሱ ምግብ ጋር ያለው ቁርኝነት ምንድነው ምክንያቱም አሁን ልጆችም እና ጻናቶች ጋር ስትሄድ ምግብ የት ነው ምናምን የሚመጣው ሲባል ሱፐርማርኬት ብቻ ሊሉ ይችላል ከሱፐርማርኬት በኋላ ያለው ወይም ከዛች በፊትስ ያለው ዩ نو ምንድናቸው ከአፈር ጋር መጫወት ምናምን ያው እንግዲህ እኔ በልጅነቴ ምናምን ቢያላውራ ከአፈር ጋር እየተጫወትኩ ያደኩት ምናምን ቢያላውራ ግን ለምን አፈርስ የሚያድግ ነገር ያዩ ይሄ እንትን ብቻ ሳይሆን ምንድነው አበባ ምናምን ብቻ ሳይሆን መብላት የሚችሉትስ ነገር የሚለው ነገር በጣም ፋሲኔት ከሚያደርገን ከኛ ቲም ውስጥ አንደኛው ነገር እሱ ነበር በጣም ምንፈልገው ነገር ሁለተኛ ስፔስ በተለይ ከተማ ላይ በጣም እንትን ያደርገን ነው ቦታ የለም አሁን እንዳለንበት ህንጻ ውስጥ አፓርትመንት ምናምን ላይ ሰው ሲኖር ቦታ የለም ስለዚህ በባልከኒዎቻችን ላይ ወይም ባልን አነስ ያለ ቦታ ላይ እንዴት ማሳደግ እንችላለን በጓራችን ላይ የሆነ ያህል ድረስ አርገን ከግድግዳችን ጋር ለጥፈ ነው የተለያዩ ነገሮች በራሳችን እስቲ ማየት ብንችላል ቃሪያ ምናምን ይሄ ዝም ብለን ከመንገዛ አነስ ያሉ ቀመሞች ምናምን አሁን እኔ አያቴ ጋር ሲሄድ ሁሉ ግዜ የሆነ ቀመም አይጠፋም ናና ኮዘረና በቃ የሆነ አላቸው እነሱም ደግሞ እሱን ከእንትን ካልተፋቁበት ምናም ደስ ስለማይላቸው መሰለኝ አለ ብዙ ቦታዎች ላይ እና ከሱም ጋር ትንሽ የተላየን ይመስለኛል እንደዚህ አይነት ቤቶች ላይ سنኖርና ሶ አንደኛውም እሱ ከሱ አንጻር ነበር ሶስተኛና ዋንኛው ነገር ደግሞ ሰስቴይነብል ማቴሪያል ይሄ ደህና የሆነ ማቴሪያል ነበር መጠቀም ፈልገው እቃዎችን ነበር መጠቀም ፈልገውና እንጨት ጥሩ ነገር ነው ግን ትንሽ let's take it further የሆነ ያለ ንግፈው በለ ነው ቀርካሃ ትንሽ ቀርካ ላይ ትንሽ ጥናቶችን ብታዩ በሚያሳዝን ሁኔታ እና በሚያስደስት ሁኔታ ኢትዮጵያ ውስጥ ያለው ቀርካ 60 ከአፍሪካ ውስጥ ካለው 67% ኢትዮጵያ ነው ያለው አፍሪካ ቀርካ ከአፍሪካ ቀርካ ነው በራ ነው ምን ሳራ በራ ነው ምን አባቸው ሱል አልመልስም እና 67% ማለት በጣም ትልቅ ነው እና ግን 67% ምንድነው የሚለው ነገር አንደርስታንድ ማድረግ ነበር ሸንኮራ ነው የሚጨምረው ሸንኮራ ውስጥ ተናን ቀርካ አይደለም ግን ሸንበቆ ሸንበቆ ገናው ሸንበቆን እናቃለን ሸንበቆን እናቃለን ነው ብዙ አይነት አሉ ሳር የሚያክል ቀርካ አለ ማለት ይሄንን እንዳለ ደምሮት ነው ስለዚህ that's why ሸንኮራ ነው የሚጠየቁበት ልክ ነው ልክ ነው ግን ሸንኮራና ቀርካ ሙልቲ ዙ ነበር ኖ ሸንኮራና ቀርካ አምራ ግፍ ነው እኮ ሸንኮራ አይ ኖ እንትን በሉ ትግር ቦታ ነው መሰለኝ እና እነዛ ተደማምሮ ነው 65% ማለት 67% ማለት ኦኬ ግን እንጃ ከቀርካ ጋር ያለን ኢትዮጵያ ላይ ምናልባት ትንሽ ብታዩት ወይ ወንበር ላይ ወይ ጠረጴዛ ላይ በጣም ትንሽ ነገሮች ላይ ነው ምን ያያቸው ነገሮች ዋሽንግተን አሁን ተይዞላል ዋሽንግተን ጥሩ ነው ፋን ፋክት አሁን ዋሽንግተን
ወደ ወደ ላይ ስትወጣ ነው ያለው ማለት እንትን አላርም ነው አክቹሊ አትፈጨ anyways so አሁን ወደ ላይ እንደዚህ ማለት ስትወጣ እየቀጠነ ይመጣል ቀርካ ሶ እየቀጠነ ሲመጣ እነዛ እዛ ላይ ያሉት ልጆች እናቶች ምናምን ሰንጥቀው ከዛላ ዋሽንግተን ጀመሩበት ሶ የደጋለ የቆላል ቆላል የቀስቀዛ ቦታ አለ የሙቀታ ቦታ እንትን አለ ወፍራም አለ ረጅም አለ ብዙ አይነት ቀርካ አለ ኢትዮጵያ ላይና ሶ እንዴት ያን ነገር ለኛ መጠቀም እንችላለን ከዛላ ደግሞ ከእንጨት የበለጠ ራሱን ሞር ማሳደግም ይችላልና መጠቀም ይችላል አንደኛው ዋንኛ ሪሶርስ ብለን እናስበው የቢልዲንግ ማቴሪያል ቀርካ ነው ቀርካ ማለት የመጨረሻውን አንጓ ድረስ ቆርጣህት የመጨረሻው ብቻ አስቀርተ በየሆነ በየሆነ ግዜ ያው ዲፔንድ በተለያየ አይነት ቀርካዎች ግን በራሱ የሚያድግ ተክል ነው ስለዚህ ራሱን ራሱ በራሱ ራሱ ማሳደግም ይችላል ተክል ነው ሰው ስቆርጠው ራሱ ያድጋል ዛፍም ያው እስከ የሆነ ያህል ድረስ ጉቶ ድረስ ከቆረጥከው ታይሙ ነው እንትን ታይም ፍሬሙ ግን ብዙ ይፈጃል ቀርካ ግን ባጭር ጊዜ ውስጥ ማደግ ይችላል ስለዚህ ቀርካ one of the sustainable material የሚባል ወይም plant ከሚባሉት ውስጥ ናቸውና ስለዚህ ቀርካህን ግዴታ መጠቀም አለብን የሚለው ነገር ከተማ ላይ አዲስ አበባ ላይ ማደግ ይችላል ወይ የሚለው ነገር እሱን ሪሰርች ከሰራን በኋላ አክቹሊ ማደግ ይችላል ፕሮጀክታችንም ወይም ካምፓኒያችንም ሆፕፉሊ የሚያድግበት አንደኛው ነገር ቀርካህን በወንዛችን ላይ መትከል ይችላል ከዛ በኋላ ደግሞ አልፎ ደግሞ እንዴትስ እንትን ማድረግ ይችላል ቀርካን በተለያዩ ዩኒቶች ላይ እንዴት መጠቀም ይችላል እና ኢትዮጵያ ወይም አዲስ አበባ የሆነ ነገር ማሳረፍ ይችላል በቀርካህ ነገር አሻራ ማሳረፍ የሆነ ትንሽ ሐሳብ አለና ከዛ አንፃር ነው የጀመርነው እና ይሄ ቨርቲካል ፋርሚንግ ሼልፉን በዛ ጀመርነው እዛ በኋላ ያቺን ሼልፍ ሐሳቡን የሚያቀው ሰው ብቻ ነው ይሄ ሰስቴኒቢሊቲ ባምቡ ምናምን ደስ የሚለው ሰው ብቻ ነው የሚገዛው ስለዚህ ምን ሌሎች ነገሮችን ማሰብ እንችላለን ብለን ስናስብ ቅድም ያልኳችሁ ፕሮቶታይፕ ምናምን እንደዚህ ፕሮዳክሽን ምናምን ይሰራልን ሰው የኛ ፓርትነር ማለት ነው ፖቶችስ ቢሆኑ you know ፖቶች መትከያ መትከያዎች ቢሆኑስ በቀርካ ምክንያቱም በማይካ በተለያዩ ነገሮች ይሰራሉ ለም በቀርካ ሳይሰራም የሚለው ነገር ሶ ኤክስፐሪመንት አደረግንበት ላይኒንግ በውስጥ ምንድነው ፕላስቲክ ሪዩዘብል የሆነ ሪዩዘብል እያደረግነው ከተለያዩ ከተለቀም ለቅመ አይ አይ ባይወደገብ ሰው ለቅመናቸው የተለቀሙ ይሸጡልናል ይሄ ማዳበሪያ ምናምን የሚሰበስቡ ሰዎች ስላሉ መርካቶም ላይ ምናምን አለ እሱን ከውስጥ ይሰራል እዛው ላይ እሱ ላይ ይደረጋል ማለት ነው ያው በጣም እንግዲህ አይ ዶንት ኖ ገብታችሁ ብታዩ ጥሩ ነው ፎቶዎቹን ምናምን ቆንጆ ናቸው እና እነሱ ዋና ነገራችን እንደውም የሆኑ መጡ አሁን basically እንደዛ ነው አሁን እንደዛ ይሄ ሼልፉን ወይም ያን እንተንም ፋርሚንግ እንተኖች የመትከያዎችን ብንተክልም ብንሰራም እነዛ ነገሮች ደግሞ ሞር አትራክቲቭ በጣም ሰው ይወደዳቸው መጣ ከዛላም እንደ ባስኬትም ሰው ቤቱ ላይ የተለያየ ነገሮች ለማስቀመጥ እንደዚህ በተለያየ ቦታዎች ላይ ማስቀመጫ ነገር ስለፈለገ ማርኬቱ ድራይቭ ያደርጋል ይባል ይለ ሺፍት ያደረገ ሳይዲያችንም ወደዛ እንትን ያደረገ መጣና አሁን ያለንበት ደረጃ እንደዛ ነው እንግዲህ በምን ያህል ዋጋ ነው የሚሸጡት አሁን አንዱ it depends በተቻለ መጠን አይደል ትንሿ እስከ 400 450 እስከ ትልቁ ግን ፖት ካለው እንት ምንድነው አበባ ካለው ነው ሶ አበባችን አንደኛው ነገር ራሳ አበባውንም ጨምራችሁ ነው የሚሰጡት አበባ አው ከፈለገ ሰው ሁሉ ሰው አይፈልግም ግን አበባውን እኛ በተቻለ መጠን አይደል ፕሮሞት እናደርጋለን አበባ እንዲኖረው ግን አበባዎቹን ግን እናረጋቸው በአማርኛ ምን ሰማቸው እንደሆነ አላቀም ግን ሰኪለንት ፕላንቶች የሚባሉ አሉ ሰኪለንት ማለት ስኔክ ፕላንት ምናምን እንዴት ብዬ ላስረዳ ችግር የለውም በእንግሊዘኛም ቢሆን ትርጉሙን ኮ ከሌለው ያው ዝም ብለህ ትርጉሙ ሳይሆን ላይክ ምን አይነት ፕላንቶች ናቸው ኦኬ ሶ ብዙ ውሃ ማይፈልጉ ናቸው ብዙ ሰዎች እንትን ነው የሚያውቁት ካክተስ ምናምን ይሄ ውሃ ማይፈልግ የሚያውቁት እሱም ብቻ ነው እኛ ደግሞ ከሱ ብቻም ወጣ ያሉትም ሌሎችም ይሄ ምናልባት ብዙ ቢሮች ላይ አሁን እና እየተለመደ ነው እንደዚህ ረዘም ያለ ስኔክ ፕላንት
የእባብ ማማርጋ የእባብ አበባ ተራ ነው የእባብ እንትኔ እባብ ስለሚመስል ነው እንጂ ስለሚመስል ነው ስኔክ ፕላንት የሚባለው ለዛ ነው። ቦሎቄ አበባዎች የሚባሉ አሉ እንትኖች ራሳቸው እንደዚህ እንቡጥ እንቡጥ ያላቸው ራሳቸው ብቻ እነሱ ግን አሁን ብዙ ውሃ አይፈልጉም። እነዚህ ነገሮች እንዳለ ስናስባቸው አንድ ሰው ብዙ ከራሳቸውም ራሳቸው ማሳደግ የሚችሉ አይነት አበቦች because አንደኛው ችግሩ እሱ ነው ከተማችን ላይ ስንኖር ማጠጣት ሰው ይረሳል። ሁለተኛ ደግሞ ቀርካችንም ብዙ ሀም ተጠጣበት ከሆነ ለመበላሸት እንት ሊሆን ይችላል ሊገፋ ይችላል። ሶስተኛ ደግሞ የሚያምሩ ነገሮች ለየት የሚሉ ነገሮችም መሆን ይችላሉ ከሚለው አንፃር ነውና ሰው ቀለምም ቀርካውን ሲያስቀባው እኛ እኔ personally naturally በጣም ነው የምወደው ግን ሰው ጥቁር ምናን ያስቀባናል አረንጓዴ ሰማይ ብዙ አይነት ቀለሞች ይቀባል so ከራሳቸው ያላቸው ብራንዶች ጋር ምናምን ማተር በረሩ ምናን አይሰበሰብ እና ላይክ ክፍተት ምናምንም አለው አየር እንዳገኝ ማነው አፈር ውስጥ አሁን ያልኩ ብዙ አየር ማያስፈልጋቸውና ብዙ ውሃ ማያስፈልጋቸው ናቸው። አዎ እሺ ውሃው ናቹራሊ ማለት ነው ናቹራሊ አስተዳደጋቸው እንደዛ ነው እና ደግሞ እንትን እንሰጣቸዋለን ኢንስትራክሽን ይሄ ምንድነው ማኑዋልን በለው ኢንስትራክሽንን በለው ብቻ ሃው ቱ እንዴት አርጎ ቢያንስ ቲቪ ማኑዋል ስለሚያገኝ ሶ አሁን በሳምንት ምን ያህል ውሃ እንደሚያስፈልጋቸው በሆነች ጆግ በሆነች እንትን ስለምንላቸው አየሩ ደግሞ እንደነገርኩ ብዙ ጊዜ እነዚህ አበቦች በውሃና አየር በሌለ አየር የሚለው ነገር ሳይሆን የሆነ አየር የሌለው ማለት ያው በእንግሊዝኛ በአማርኛ ትንሽ ስለሚላይ ነው አሁን ሞይስት ኤር ይባላል አይደል እርጥበት አዘል እርጥበት አዘል አየርና እርጥበት የሌለው አየር የለመደ የተለያየ አይነት እንትኖች ናቸው አበቦች ናቸው እነዚህ አበቦች የትን ቦታ ብትወስዳቸው ከአየር ላይ ያለችው ትንሽዬም እርጥበት መያዝ ይችላሉ ለዛ ነው ብዙ ቦታዎች ላይ ማደግ የሚችሉት ማለት ነው ከዛ አንፃር ነው እኔ ግን አንድ ያቄል ጠይቀ አሁን ለምሳሌ እናንተ እየሰራችሁት ያላችሁት ነገር እንደዚህ ብትተው የሚያድግ ከሆነ ወይም ደግሞ በዚህ ሬንጅ አጠጣው ምናምን የምትለው ከሆነ ሰው ኦሬዲ እንደዚህ አይነት አዌርነስ ያለው ወይም ደግሞ እንደዚህ አይነት ነገር ማድረግ የሚፈልግ ሰው ነው እንጂ ምንም አይዲያው የሌለው ሰው ካንተ ጋር ቢገዛውና እንደዚህ ያርግ ምናምን ብትለው ያን ያህል አጽንኦት ሰጥቶት የሚያዩ ነገር አይመስለኝም። እንደዛ ብለን ግን አይደለም እንሸጠኛ ምንሸጥላቸው ሰስቴነብል ማቴሪያል ምናምን ብለን ይሄ ለእናንተ ነው ያወራረለ ነው ቀርካ ነው ያምራል ወይ ነው ያምራል ያ ካላማረማ ለምን ገዛዋለሁ ገብቷል እኔ እንደገዢ ያንን ንቃስ ገዛ ይሄ ነገር ያምራል ወይ ይቆይልኛል ወይ ኦኬ ስለዚህ ፕላስቲክ ከሚገዛ ይልቅ ይሄንን እንዲገዛ ነው ምታረጉት እናንተ ኦኬ ገብቷል ለምን ፕላስቲክ እንትን ያደርጋል ታርጌት ማርኬታችሁ ግን ማን ነው ከረንትሊ አሁን ባለበት ደረጃ ያቺን አፎርድ ማድረግ የምችለው ትንሽ ከመካከለኛ እስከ መካከለኛ በላይ ያለ 400 is actually very cheap ለሌ ፕላስቲክ እንትኖች እንት ነው የሚሸጡት ፕላስቲክ አበባ ማስቀመጫዎች ራሳቸው አዎ ግን እነሱ ማንኛውም አይነት ነገር ልተክልባቸው ትችላላችሁ እሱ ነው ልዩነቱ ገብቷል የኛ ሊሚትድ ነው መትከል የምንችላቸው ነገር ብዙ ውሃ አለ ግን እኔ ያልገባኝ ነገር እንዴት ነው ቨርቲካል ፋርሚንግን በቀርካ ለምሳሌ አንዳንድ ቪዲዮዎች ያያዩ ነበር በሃይላንድ ምናምን የሚሰሩ እንደዚህ በገመድ ተንጠልጥለው እርስ በርስ ሰው ውሃ ስትጨምርበት ወደ ታሽ ድሪፕ ያደረገ የሚሰሩ አሉ ቀርካ እንዴት ነው እንደዛ ለቨርቲካል ፋርሚንግ ስለሱ ሳላወራ ወደ ሰራው ቀጥታ ይርኩኝ ሶ ቀርካው ትራያንግል የሆነ እንትን ነው እንደዚህ ነው የሚቀመጠው የሚያስቀምጣቸው ከዛ በኋላ ከኮንስትራክሽን ከተለያዩ ፎቆች የተራረፉ እንጨቶች ኦልሬዲ ምናልባት አሁን እየተለመደ መጥቷል አልጋችን ላይ ምናምን ብዙ ሰዎች እየተጠቀሙት ነው ይሄ ከፍሪጅ በታች ያለው እንጨቱ ምናምን አለ አይደል እንደም እያወራንበት ኦልሬዲ እነሱን እንጨቶችን እንሰበስባቸውና ቦክስ እንሰራባቸዋለን ከዛ በኋላ ቀደም እንዳልኩት የእንትንም መትከያዎቹንም እንደምናደርገው ፕላስቲክ ኮስት እናደርግባቸዋለን ከዛ በኋላ ያው ኦርደሩ መቀመጣለበት ከታች ያለውና ከላይ ያለው ሶ በተቻለ መጠን ያህል እኛ ለማድረግ ምን ሞክረው ሰው ራሱ በራሱ እዛ ላይ ውሃ እንዲያጠጣ ምክንያቱም ተጨማሪ ነገሮች የምናደርግበት ከሆነ ይሄ አሁን ያልካቸው ነገር ድሪፕ ምናምን ነገሮችን ሞክረናል ግን እንጨት ነው ይበሰብሳል ይሰበራል ወይ የሆነ ነገር ይሆናል ስለዚህ አንደኛውም ቀደምም ከተናገርኩት አንፃር ሂዩማን ቫልዩ ይሄ ከሰው ጋር
ለጻናቶች ምናምን ይያልኩት የተናገርኩትም ነገር የኛም ደሞ ሞር እዛ ላይ ፎከስ ማድረግ የፈለግንበት ምክንያትም አንድ ያለን ማቴሪያል ያለን ምን ተጠቀመው ነገር ሊሚት ያደርገናል። በእንጨት ድሪፕ ማድረግ አይችልም። ሶ ፕላስቲክ ወይ ፒቪሲ የሚለው ነገር ፒቪሲ ደሞ አያምር። አዎ ናቹራሊ ሞክረናል የሆነ ፒቪሲ አድርገንበት ራሱ በራሱ እንዲያጠጣ ማለት ነው። እኔ ከሌለውም እንዲያጠጣልኝ ይፈልጋል እና ያለን እንትኖች አሉ። ክላይንቶች ምናምን ነበሩ ግን ስማርት ሆም ነው በቃ አይሆንም። አሁን ባለንበት እንትን ግዜ መሆን የሚችል ነገር አይደለም። እናም ደግሞ ይሄ ወይም ደግሞ ትራንስፓረንት የሆነው ነጭ ውሃ ብቻ ማይረብሽ አንደኛው አስቴቲክም ስለሆነ ለኛ አንደኛው ሞር ቫልዩ ማድረግ መንፈልገው ከተማው ስለሆነ ከተማው ውስጥም ደግሞ ስለሆነ ገብቷል ቤት ውስጥ ነው ታስቀምጠው አሁን አፓርትመንት ውስጥ ሆነ አንድ የሆነ ኮርነር ላይ ያስቀምጥ ከሆነ ስለዚህ እንደ ጌጥም እንዲያገለግል ነው የምትፈልገው። አዎ በቃ ኤግዛክትሊ አሁን ጎቴ ላይ ብትሄድ ጎቴ ላይ ኢትስ ኢን ዘ ሚድል ኦፍ ዘ እንትን መሃል ላይ ነው ያለው ጋርደናቸው ላይ እና ጋርደን ኦኬ ይሄ እንደዚህ በፒራሚድ ነገር የሚያዝ ነገር ያለው ነው ኤግዛክትሊ ሶኛ ነው። ኦኬ ሶ ጎቴ ላይ ብትሄድ እነሱ ውስጥ እናርጓሉና ግን እዚ ላይም ያምራል እናም ሲሉን ኦኬ ስለዚህ ለምን አበባ እናረጋላችሁ ብለናቸው አንደኛው አትክልቶችን ይሄ ሰላጣ ምናምን ነው የሚተክሉበት አንደኛው ግን ይሄ ፐርፕል ቢጫ ነው ነጭ አበቦች ምናምን አድርገውበታል። በቃ እንትንም አስቴቲካሊም እንዴት ማረግ ይችላል ሊያመር ይችላል ግን አሁን አንድ አሁን አሁን ያልከው ፕሮብሌም አለ አሁን ከቨርቲካል ፋርሚንግ ጋር የተነሳው ለውበቱ ተብሎ ቀርካ ከተጠቀምክ ከዛ ደግሞ ኮንቲኒዩስሊ አንተ ማየት ሊጠበቅብህ ይችላል። ከዛ ውጪ ግን አክቹሊ የተሰሩት እንዲህ በፒቪሲ ምናምን የሚሰሩት እንትኖች እዚህ ሀገር ይኑር አይኑር አላውቅም ግን ኤክስፐንሲቭ ናቸው ውድ ናቸው። ለምን ውድ ናቸው? ይሄ ራሱን እንደዚህ ሰርኩሌት እያደረገ የሚያጠጣ ወደ ላይ ያለው ማለት ሆሪዞንታል ያስፈልገዋል ሆሪዞንታል ያለው ሳይሆን ከዛ እንዲወስቶ ፓምፕ ያደረገ ውሃም ያጠጣው ምናምን ነው። እሱ ውድ ነው አሁን ያ ይደዛ እና ላይክ ኤኒ ሰው ሊጀምር ቢለው እንደ ኢንቨስትመንት ካላየው በስተቀር ቤት ውስጥ ለስራ የሚለው ነገር አይደለም እና ኢዚሊ መጀመር ይቻላል ማለት ነው አንተ እንዳልከው በተቻለ መጠን ያለን ነገር ምንድነው ነው አይደለ? ቅድም እየተናገርኩኝ ነበር ሰስቴይነብሊቲ ላይ ምን ሰራቸው ሰራዎች በተቻለ መጠን ምን ያህል ማድረግ እንችላለን ነው አብቷል። ሙሉ ለሙሉ ከቀየር ነውማ ከባድ ነው። አይ ይሄ አይሆንም ይሄን ስራ ከተባለ አሁን ሰው መንገለ ወተን ይሄንን ፕላስቲክ ለምን ነው ያስከው ምንድነው ይሄ ፌስታል አለቻ ለምን ያስከው ምናን ብትለው እንዴ ቃል ይዝበት ነው ማለት ነው ረቢል ፈልጎት አይደለም እኮ ገብቷል ግን ቃም ያዝ አለበት ግን ለዛ ሰው ያንን ነገር መቀየር የሚችል ከሆነ ለራሱ ለሚመቸው አይነት ሁኔታ በሌዘር ሊሆን ይችላል በፈለክበት ብቻ ለሚመቸው አይነት ነገር የሚመቸው ነገር መስጠት ከቻልክ ወይም እንዲቀየር ሐሳቡን ካስቀየርከው የሆነ ካሳመንከው ያ ነው ሰስቴይነብሊቲ ቢይ ማሰበው ዩ ኖ ሐሳባችን ላይ ነው መግባት ያለበት። ይሄን ነገር ስላደረኩ አይደለም ዩ ኖ እሪ በማረጋቸው ነገሮች በተቻለ መጠን ያህል አስባለሁ ወይ ነው። ብዙ ጓደኞች አሉኝ እኔ ሰስቴይነብል ስለሆንኩኝ ስጋል በላም ብለው የሚቀመጡ ነው እኔ you got to excited ለዛንም ተሰማተ ወንሶት ገብሷል እንትን ነው ግን በዛ አይደለም እኮ ያሳቀኝ እኮ ሪዝኒንግ ሲስተሚሊቲ ነው ስጋማ እንደዛ ለሲስተሚሊቲ ብሎ ስጋማ ብሎ ሰዎች አሉ። ሳይንስ ላይ እንዳልገባባችሁ ብዬ ራሴ ሪዘርቭ ላድርግ። እሺ አለማችን በጣም ትልቅ በጣም ፍራድ ወይም ምድር ፍራድ በአማርኛ ለተበረበሩን ነገር ለተበረበር ነው ነገር ብዬ ማስበው አግሪካልቸር ሲስተማችን ነው። ከዚህ አንጻር አግሪካልቸር ስለ አዲስ አበባ ኢትዮጵያ ላይ ትንሽ ይሻላል ሞር ኦር ሌስ ባክዋርድ ወይም በስቲል በተላዩ እንስሳቶች ምናምን ስለምንጠቀም እንስሳቶቻችን ፊልድ ላይ ወይም ሜዳ ላይ ያድጋሉ ምናምን ግጠው ይወጣሉ ያ የሚያመጣው ናቹራል እንትን አለው መርጥ ይበላሉ ምናምን መርጥ መምረጥ ይችላሉ ማለት የተሰጣቸውን አይደለም የሚበሉት እነሱም ዌስት ለኢንቫይሮንመንቱ ሰፖርት ያደርጋሉ ኤግዛክትሊ ናቹራሊ ያ ፊልድ ራሱ እንዲቆይ ያ ሜዳ እንዲቆይ እነሱ እዛ ጋር መሄዳቸው ጥሩ ነገር ነው ለዛ እንትን ማለት ነው። ወደ ኋላ ስንመለሰው ማስ ፕሮዳክሽን ኮነ ማስ ፕሮዳክሽን ወይም ይሄ ኢንዱስትሪላይዝድ ሲሆን ግን በርገር ዛሬ ለመብላት
ይሆናል እዚህ ድረስ የፋፋ እንትን በሬ እንትን በሬ ነው በሬ ላም ነው የደለበ ብቻ መደለብ አለበት ቶሎ ዶሮ መበላ ከሆነ ዶሮ አቶሎ ማደግ አለበትና ይሄ እነዚህ ነገሮች ግዴታ ናቸው ስለዚህ እነዚህ ነገሮች ደግሞ በጣም ኮምፓክት ሲደረጉ ወይም በትንሽ ግዚያቶች ውስጥ ማድረግ ሲሆንብን ብዙ ነገሮችን እንትን ማድረግ አለበት ፈርቲላይዘሮችን እና መጠቀም አለበት እነሱን ለማደለብ እነሱን ዶሮዎችን ስቴሮይድ ምናምን ማድረግ አለበት እና ብታምኑ ባታምኑ እንግዲህ ምን ያላችሁ እንደምታውቁ አላቅም ግን the biggest ወይም ትልቁ air pollution ወይም አየር ብክለት ላይ አስተዋጽኦ ያለው ሜቴን የሚባል ጋዝ ነው። ሜቴን ጋዝ ደግሞ አብዛኛው የሚመጣው ከበሬዎችና ላሞች ግሳትና ፈስ ነው። እና ሰብሰብ ብሎ እና እሱ እንዳለ ሲሰበሰብ ቅድም እንዳልኳችሁ አንድ በጣም እንትን ናቹራል እንትኑን ያለያዘ እንትን ኮምፓክት የተደረገ ነገር ነው ኢንማስ ነው ያለው በጣም በጣም በከፍተኛ ነው ሶ ያንን ነገር ለእንትን ለመጻረር ነው የሚባለው እንትን ላለመጠቀም ኤርፖሉሽንን ለመከላከል ግን ሞር ቢበሉ እኮ ሞር እንትን ዌስታቸው የቀነሰ አይደለም ያው ግን ሞር ፕሮዳክሽን ይጨምራል ሞር የበላ መጠቀም ሞር መብላት ሲፈልግ ፕሮዳክሽን ይጨምራል ሶ እኔ ራሴን ሊሚት አደርጋለሁ ስል አንዳንድ ጓደኞች አሉ እንታት በራም ስጋ ይበላሉ ኢትዮጵያ ላይ ይኖር ካለ መብላት ከባድ ነው ቁርጣችን ሩድም ነው ሶ አሁን አንድ ነገር ደግሞ ልጨምርልህ ቁርጥ is much more sustainable than እንትን ጥብስ ምናምን ሌሎች ነገሮች ከምንበላው ጥሬው ነው በቃ ጥሬው ገብቷል ራሱን ነው ደግሞ የምታገኘው ኒውትሪንት የምትበላውም ሆድ ውስጥ የሚገባው በቃ አይ አትብላን ነው አማረኝ አማረ ደም መሳሱን እንደብላ መሰለኝ ዮነስ ጋቢት ስፖንሰር ያረጋል አትል ስፖንሰር ያርገን እንዴ ቻላ ቲክቶክ ላይ ፖስት የሚያረጉታል አጫጫ ምናምን ጥሪስ ጋር ማህበሩ ላለቁ ቲክቶክ ላይ እና ከዛ አንግል የተሻለ ነው ጥሪው መብላት ደሞም ናቹራሊም ደሞ ሄልዚም ነው ለራሳችንም ጥሪስ ጋር አበላላችን ነው ምን ያህል ነው ምን ባለው ከዛላ ተጓደኝ ያሉት ነገሮች ምናምን ናቸው እንጂ ጥሬ ስጋ በጣም ጥሩ ስጋ ከበላህ ተም ኤግዛክትሊ ተጓደኝ ነገር ማለት ከጥሬ ስጋ ጋር ኬት ነበር እኮ አይ እነሱ ነገሮች ይሉም ነው ማለት ወደ ላሞቹ ኬት ነበር የመጣ ነው ከቨርቲካል ፋርሚንግ ቨርቲካል ፋርሚንግ ያ ዩ አር ቶኪንግ አባውት ኢንቴንሽናል ነበር ሰላጣ ተክሎበት ነበር ምን ሌላ መትክል ይችላል ሶ ኤፋይተን በቆሎ ነው የማይቻለው መሰለኝ አይ ቲንክ ዋ በቆሎ በጣም ትልቅ ነው እንዴት አድርገን ነው ቨርቲካል ነው አይ ታንክ አይደለም ቲማቲም ራሱ ከባድ ነው ሪሊ ቲማቲም ወደ ጎና ቲማቲም እንትን ነው ሀረግ ነገር አለ እንጨት ያስፈልጋል አዎ እንደ ሀረግ ነገር ነው ገብቷል እዚህ ስፔስ ያስፈልጋል ኦ አይ ሲ ግርግዳ ላይ ለጥፈው ከሆነ የሆነ ነገር ያንጠለጠልክበት ሊያድግ ይችላል ኦኬ ግን ሳያድግ ከተያዘ ይቀራል so on cuz cuzሱ on ቃሪያ ራሱ ትንሽ ይገብዳል ግን ቀመሞች ምናምን አሉ ጤናዳ ምናምን አለ አይደለ ግን አሁን ሰላጣ ጥቅል ጎመን ድንች ካሮት ምናምን ጎመን ማሳደግ ይችላል ያ ያ ጥቅል ጎመን አላይ ወደ ላይ ስለሆነ የሚወጣ እነዚህ እንትን ብዙም ወደ ውስጥ የማይገቡ በጣም ወደ ላይ የማይወጡ እንትኖች አሉ አይደለ እነሱ ይሄ ውሃ ላይ የሚያድጉት ነገር ሃይድሮፖኒክስ እሱ ነገርስ ምንድን ነው አይዲዮ አለ አዎ ግን ያው ቅድም ያልኩት ነገር ናቹራሊ ምናሰባቸው ነገሮች ለምንድን ነው አፈር የሚያስፈልገው ኒውትሪንት እንዲይዝል አንድ ኒውትሪንት ከንትን እንዲወስድ አይደለ ባይ ዘ ወይ ኤሮፖኒክስም አለ በአየር ብቻ እንትን ኒውትሪንቷን ድሮፕ ያድርጉለታል ለእንትኑ ያድጋል ዩ ጋይስ ሹድ አሁን እዚህ ሰዎች ማየት አለባችሁ ሃይድሮፖኒክስንም ኤሮፖኒክስንም ማየት አለባችሁ ኢትስ ማጂክ ፐርሰናሊ ግን እኔ ይመስለኝ አፈር መኖር አለበት ለማደግ አንድ ፕላንት ለምንድን ያንን አፈር ተገፍቶ ሲወጣ ኢኒድስ አ ሎት ኦፍ ኒውትሪንት በጣም ብዙ ያስፈልጋል ይሆኑ ያንን ነገር ለማደግ ማለት ነው ውሃና እንትን ሲሆን አየር ሲሆን ያን ያህል ያስፈልጋል ልብቷል ለማደግ በትንሽ ኒውትሪንት ማደግ ይችላል ብዙ ግፊት የለው ግፊት ያለው ነው በደንብ መጠን እንትን የሚል ሶ ሲምበላው
ከጥሩ ኒውትሪንት እኛ ምናገኘው በደንብ መብላት ስንበላው ትክክለኛው ኒውትሪንት ማግኘት እንችላለን። ይሄ አንተ እንት ነው ሎጂካሊ ሳስበው ሜክስ ግን ኢዝ ዚስ ላይክ የኔ ፐርሰናል አመለካከት ነው። ሁለተኛ ደግሞ the reason hydroponics እና aeroponics መኖር አለባቸው ብዬ ደግሞ ማስበው food scarcity ነው። በጣም በጣም ኢንሴኩር ይሆናል። በጣም በቅርብ ጊዜያቶች ላይ አለማችን የተለያዩ ድራውቶችን እና ፍለዶችን ድርቅና ጎርፍ በጣም ያጠቃን ነው። በዛ ያ ከዛላ ደግሞ ዝናብ እጦት እና ብዙ ነገሮች አሉ። እነሱ ነገሮች አዲስ ቴክኖሎጂዎችን ያስፈልጉናል በእርሻችን ላይ ከሚሉ አንፃር ማተር ያደርጋል። ሶ በልቶ ማደረንም ኮንሲደር ስታደርግ እነዚህ ነገሮች ግዴታ ናቸው። አንድ ከሱ ካልኩ ሐሳብ ላይ የሃይድሮፖኒክስ ላይ ሲሰሩ ያዩአቸው ጎመኖች ምናምን ቅጠሎቹ ራሱ ተወቀቀ ነው ከጣም ትላልቅ ቅጠል ያላቸው ነው። ለምን የሚተልቁ ይመስላል? ቅድም ካልከው ነገር ጋር ሐሳብ ሜክ ሰንስ ኤግዛክትሊ I don't know science. ብዙ ግፊት የላችሁ ሰስ ኒውትሪንት ይሆንባችኋል ማለት ኤግዛክትሊ እና ዴር ላርጅ ያው ብዙ መብላት አለበት። ለምሳሌ ኢቭን አሁን የኢትዮጵያ ዶሮ እና የውጭ ሀገር ዶሮ ለኛት ለምንድነው እነሱ እየተራራጡ ምናምን ነው እንትን የሚሉት? ጥንቻቸው ግን ዩ ኖ ያበሻ ዶሮ ምናምን ኢትስ ማች ሞር ቴስቲየር ላይ ሆን ይችላል። አይ ዶንት ኖ ፍሌቨር ይኖራል። ኢትስ ሪች ኢን ፍሌቨር ሪች ነው። እንቁላሉ ራሱ ያበሻ ዶሮ እንቁላል ቢጫ ነው። አሙ ራሱ ይለያል። እንኳን ባለፈው ማነው ቢጫ ያረጉት ነው አለ እንኳንንት ገስታችን ነበር ዮናስ ዮናስ መቋንንት ከፈለኩ ቀይ አድርጓለሁ ያለናል ነበር። አይሱ ይሄን እስቲ አስረዱኝ ያልገባኝ። አይ ቲንክ ቢሰጣቸው ምግብ አለ እና በፊት ዶሮ እንቁላል የፈረንጅ የሚባለው አይተው ከሆነ ውስጡ ነጭ ነበር። አሁን ግን ቢጫም አለ። አው ግን ስትበላው ስቲል ነጣ ይላል። ቴስቱ ላይም ልዩነት አለ። ቴስቱ ማለት ነጣ ነው ዴፊኒትሊ ዲፍረንት ነው። ያኛው ደግሞ ሞር ቢጫ ነው። ያበሻው ፈልግ ቀይ ያደርገዋል። እሱማ ከፈለክ ብዙ ነገር ማድረግ የምችል ይመስለኛል። ግን ይህ ሁሉ ነገሮች የመጡት ሲመስለኝ ያለውን ችግር ለመቅረፍ ተብሎ አይመስላችሁም? የፖፑሌሽን ብዛት መብላት አለበት። ይሄ አርቲፊሻል ስጋ ምናምን ሀው ዱ ዩ ፊል አባውት ዳት? ላብ ሜድ ስጋ ዋት ሜድ ላብራቶሪ ውስጥ የተሰራ ስጋ ምናምን ፕሮቲን ገጣጥመ ስጋ ትሰራለህ? አልገባኝም። Right? ማት በቃ ላብ ውስጥ ስጋን ሊትራሊ ዱፕሊኬት ያደረጉት እኔ አሮ ነው ሳይንስ ቢሃይንድ ኢት። ሶ እዛ ነው አርቲፊሻል ስጋ ያልኩት። በስሪዲ ፕሪንቲንግ ደረጃ ነው ፕሪንቲንግ እንዴ? ቤዚካሊ ቤዚካሊ ዋት ኢንግሪዲየንቱ ፕላስቲክ ሳይሆን ፕሮቲን ራሱ ነገር ያመጡታል ኢንግሪዲየንቱ። እስቲ አስረዳ ኤክስፒሪየንስ ዋስ አሮ ነው ኢንግሪዲየንት አልኩት። ለምግብነት አይ ስቲል ሃቭ ሪዘርቬሽን ግን ለሄልዝ ዋይዝ በጣም አይ ቲንክ በጣም ስትራይድ ይሄደ ቢይን አስባለሁ። ሶ ለሄልዝ ዋይዝ ስለ አሁን ኩላሊት የሚያስፈልገው ሰው ኩላሊቱ ፕሪንት ይደረግለታል በራሱ ዲኤንኤ ሶ ሚትም እንደዛ ነው። ከየሆነ በግ ዱፕሊኬት ነው ቤዚካሊ የሚያደርጉት ቢካዝ ያንን በግ ወይም ያንን በሬ ወይ ያን ዶሊ የምትባሏ አይ መጽሐፋችን ላይ ብዙዎቻችን ነበረች ዶሊ አሁን ሌላ ዶሊ ነበረች። ከሷ ዲኤንኤ ተወስዶ ክሎን አደረጓት በግነች መጻፋችን ላይ ባዮሎጂ ላይ መጻፋችን ላይ አለች። አረ you have to tell them like audience so ዶሊ አመተምረቱን አላቅም ግን ዶሊ የምትባል በግ ነበረች። ራሷን ድጋሚ የፈጠሯት ያው ፈጣሪ ሆኖ ምናም ሳይሆን ውስጥ ቅድም ያወራሁት የነበረችው ዲኤንኤ እዛ ውስጥ ያለችው ሴላ ውስጥ ያለውን አነበቡት እና እሱን ራሱን ባላቸው ይሄ ፕሮቲን ምናምን ራሱን ቢልድ አደረጉት አንበቦት ማለት ያው የዛን ጊዜ ማውጣት ምናምን እንትን ነው። ግን ከሱ አንበቦት የነበረውን ይሄ ኮዱን እንትን ተባለና እሱን ፕሮቲኑን አረጉትና ራሱን በራሱ ሴሎች ራሳቸውን በራሳቸው የማባዛት እንትንም ስላላቸው ያው እርስ በርሳቸው እንዳይገዳደሉ የሚለውን ነገር አጥፍተውላቸው ራሱ በራሱ እያደገ ራሷ ዶል ይመጣች ያው አይ ቲንክ ወዲያውኑ ሞታለች ምናምን ግን ያ ብሎራል አስ ፋር አስ ዊ ኖ አይ ዶንት ኖ ሱን አላቀን ግን ቅድም ያልኩ ነገር ነው ለእንትን ለስጋውም እንደዛው ነው ካረንትሊ አይ ዶንት ኖ ለሱ ቅድም ዳልኳችሁ ነገር ነው
ናቹራሊ ያደጉ ነገሮች is always it's ግን አሁን በዚህ ጊዜ ናቹራል ነገሮች ወይም ኦርጋኒኮች ኦርጋኒክ ምግቦች ምናምን ኤክስፔንሲቭ የሆኑ ነገር ነው መሰለኝ በትሬ ኢንተርናሽናል ወደ ውጭ ሀገር ምናምን ስትሄድ ሞር እንትን የሆነ ነው ስለዚህ እንደዚህ አይነት ነገሮች ቅድም ያልኩት ነገር ነው ሰስቴነብል የሚያደርግን ነገር ከሆነ for humanity ግዴታ ነው so environmentalism የሚለው ኮንሰፕት አለማችን ዞሮ ዞሮ ትከተላለች ብንፈልግም ባንፈልግም ለኛ ለራሳችን ታል ሃርሽ ሞኒ ከተላለለ የፈለገ ቢሆን ሰርቫይቭ ማለት ነው እንትግዚ ጻፍቶ እንደገና ተመለሰዋል ውሃችን እንዳለ ሙሉ እንደዚህ ከቨር በታደረገና እንትደጋሚ ቢመለስ how do you feel about crispr and እሱንም ማስረዳን እስኪ crispr ምንድነው ወጭመረ crispr ነገር ባዮሎጂ ትሪት ያታታከ crispr ነው ጂን ስላይሲንግ ነው ማለት ነው what is that ማለት በቃ ይሄ እንትኖቹን ያቀያየሩት የዲኤንኤ ስትራክቸሩ አለ አይደል ላይክ ዘ ፎር ቲንግስ ኤቲሲጂ ነው እሱን ያቀያየሩ ዘ ቤሲክሊ ላይክ ካን ሜክ ዲፍረንስ ሰማያዊ አይኑ ነው ስቶ አንተን ወደዚህ መቀየር እንደማለት ወደ ጠረጴዝ ወደ እንጨት በቃ ሜካፕ መቀየር ነው ገባ ከዛ አንጻር ሳይሆን አሁን ደዛ አይ ለታም ደዛ ነው እኮ ዳት ሺፍትድ ኩዊክሊ ኩዊክሊ ደዛ ነው እሺ ማረክ ይችላል ስማ ማረክ ይችላል ይሄ እንጨት የተፈጠረበት እንትን ዲኤንኤ ምንድነው ራሱ ኮድ አለው እኛም የተፈጠረንበት የራሳችን ኮድ አለ ግን አይ ቲንክ ክሪስፐር የተጀመረበት ምክንያት ለሜዲካል ዩዝ ነው ኦፍ ኮርስ አሁን ሜዲካል ዩዝ ነው እንጂ ዳግምን ጠረጴዛ ለማድረግ አይደለም እና አሁን ለምሳሌ ሄሪታሪ ወይም ወላጆቻችን ምናልባት ከመናቀው ውስጥ ስኳር በሽተኞች ምናምን ይችላሉ። እኔ ስኳር በሽተኛ እንዳልሆን ማድረግ ይችላል። ጂናችንን በአግባቡ ከተስተካከለ ማለት ነው። the right way ያው ኮኔክት የሚያደርገው ነገር ማድረግ ግን ያው እሱም አንዳንድ ሰዎች ከፈጣሪ ጋር መጋፋት ነው እና ነው የሚሉት ነገሮችን ተተሃው ማለት ነው። for the purpose of medicine ከሆነ it's great በጣም እንጂ ቀደም ካምብሊካል ኮርድ ምናምን ይወጣል ትራክት ክለብን ሜንሽን አድርገ ነበር yes ና ሲስላሱ ነገር ከምፈረ መጠልክም ነው በጣም በጣም ሳዋራ ማላቆመ ነገር ስለሆነ ራሴን ኮንትሮል ለማድረግ እሺ እንዴ ጀመርክ ሮትራክት ሮትራክት ኢንተራክተር ነበር ምንድነው ሮትራክት ክለብ እሺ ሮትራክት ወይም ሮተሪ ኢን ጀነራል አጠቃላይ አለማችን ላይ ወደ 180 ወይ 190 አገሮች ላይ ራሱን በበጎ ፈቃደኝነት ያለምንም ኮምፐንሴሽን ወይም ያለምንም ገንዘብ ሳይከፈል አከባቢህን መጥቀም ነው ሐሳቡ ኮንሰፕቱ ማለት ነው ሮተሪ የእድሜ እንትን ነው እንጂ ሮተሪ ሁላችንም ያቀፈናል በውስጡ ሮትራክትና ኢንተራክትና ያው ሮተሪ ድጋሚ ራሱ አለ የእድሜ ልዩነት ነው ቤዚካሊ ከ30 ዓመት በታች በላይ ከ30 እስከ 18 ከ18 በታች ይሄ እድሜ እንትኑ ከእኔ ያለሁት አሁን በእድሜ ሮትራክት ላይ ነኝ ያለሁት የተለያዩ ቴክኒካል እንትኖች አሉ እኔ ገባሁት ኢንተራክት ነበር መጀመሪያ የተማርኩት ቅዱስ ዮሴፍ ትምህርት ቤት ነበር ቅዱስ ዮሴፍ ላይ ኢንተራክት ክለብ ነበር ኢንተራክት ክለብ የገባንበት ምክንያት you had free time ሁላችሁም እዛ ትገቡ ነበር ፋሽን ነው በዛ አይ ስኮላርሺፕ ፈልገው ኤክስትራ ካሪኩለም አክቲቪቲ ፈልገው ነበር አንደኛ ነገር ነው አይ እንደነበር እኮ እነሱ እንዳለ ጥሩ ነገሮች ሆነ እኔ ሴት ፈልጋ ነበር የገባሁት እና እናሱ አይ ሴት ጆሴፍ ስለተባለ እውነቱን ለመናገር ያህል ነው እንጂ የገባሁበት ምክንያት ለዛ ነበር የቆየውበት ምክንያት ግን የመጀመሪያ environmental project ወይም አካባቢ ጥበቃ ላይ የሰራሁት project እዛ ኢንተራክት ውስጥ ነበር መስቀል አደባባይ አሁን እንዳየነው እንደምናየው ቆንጆ ቦታ ነበር ከመሆኑ በፊት እየወጣን እንጠርግ ነበር ከሮትራክተሮች ጋር ከተለያዩ ቦታዎች አልመንበር ቢጫ ቲሸርት ነበር እኛ እየጠረግን ነው እናንተ ስምትል ያለበት ዋው ፒቲ ጎስ ቸጥራኩ ጋይዛት እናለቀል አጽድተ ሄደህ ነው አሁን ላይክ ሁ ዶንት ሰብስበ ምናምን በኋላ ስትመለስ ተሰብ ሰዎች አትመጡም ከ አጻጫችሁላት እናንተ ሲ እኛ የቃምን ነው
እሱን ጫት ግን አጥቃሙ ጥሩ አይደለም እንግዲህ እና ሶ ያ ኢንተራክቲቭ ቦት ለዛ ነበር የቆየሁት ግን ለዛ ነው ይሄ አካባቢን መጥቀም ወይም አካባቢን መርዳት ምናምን የሚሉ ነገሮችን በጣም ሂዩማኒፋይ ማድረግ ነው ማለት ሰው አካባቢህን ያለህን ጓደኛህን ቤተሰብህን ማገዝ ከቻልክ ጓደኛህና ቤተሰብህን ያለውን ማገዝ ከቻልክ እንቲ ሰውነት ማለት እሱ ነው በያስባለው እኔ ፐርሰናል እዛ ላይ ግን አስሮታ ክፍል ከወጣን በኋላ ሮትራክት ክለብ ከገባው በኋላ ያው ፒውርሊ ለዛ ነበር የገባሁት ለሚስተር ዘኔ ተወካት አሁን ያለችው አንገልፍሬንድ ያው ሲሮ ሮትራክት ነች ወላ አሚሽና ኮምፕሊት ይሽናከው ነገር እሷ ስላለች ግን እኔ አንድ ነገር ልጠይቅ ለምሳሌ አይደለ እሱን ከካሜራው በኋላ እሱ ከካሜራው በኋላ ኖራል ስለ ሮትራክት ስታነሳ ቀደም ያነሳው ፖይንት ነበር አብዛኛው እኔ በአካባቢ ማንቃቸው ሰዎች ሮትራክት እንደዚህ አይነት ቦታ የሚገቡት አካባቢን ለመጥቀም ወይም የሆነ ቫልዩ ለመጨመር ሳይሆን ቀደም እንዳልኩ ስኮላርሺፕ ሞጣት ይፈልጋሉ ለሱም በጣም ይጠቅማቸዋል አዎ ከዛ የሆነ ስኮላርሺፕ ላይ ደግሞ ሌላ ሽልማት ነገሮች ማድረግ ስላለብ ብለው ይገባሉ እና አንዳንዴ እኔ ሳየው እኔ አሁን ኢንተረስት ማያደርገኝ ለዛ ነው እዛ የተሰበሰበው ሰው አክቹሊ ያንን ፈልጎ ነው ወይ ቢሄደው የሚለው ጥያቄ አለና አንተ ደግሞ እዛ እንትን ውስጥ ስለነበርክ ምን ያህሉ ሰው አክቹሊ ቫልዩ ለመጨመር ብሎ ነው ሄደው ወይስ ትሩ ታይም ስምታየው አረን ስትቆይበት ሂደት ነው ሆነስትሊ የሆነቴን ነው ማለት እኔ አሁን እኔ ሮትራክት ውስጥ 7 አመት ቆይ 8 ወር ውስጥ ሊወሪ ነው በጣም ብዙ ሰዎች ይገባሉ በየቀኑ አዲስ ሰው ይመጣል በየቀኑ እና ያቺን ነገር ብሎ አሁን ያልከው ነገር ሰርቲፊኬት ምናምን ብሎ የመጣ ሰው ታቋለ ልክ ሰርቲፊኬት ሲያገኝ ይጠፋል ኦኬ ገብቷል እንደመጥፎ ነገር አለው ሰው መምጣቱና ማገዙ ይሁን ያለ ነገር ጭንቅላት ውስጥ ይቀርጻል ይያስባሉ እና ደግሞ እኔም ፐርሰናሊ የሚመስለኝ ነገር ሮትራክት ስለመጣ ሮትራክት መቅረት አለብህ ብዬ አይደለም ማስበው እኔ ማለት ነው እኔ ስለተመቸኝ ነው ሮትራክት ቆየሁት መተህ ግን ያ እዛ ላይ የምታያቸው ነገሮች የምትማራቸው ነገሮች አንተ ራስህ ይዘው ትሄዳለህ ወይ አብቷል እዛ ብዙ ሰዎች አሉ ለኮሚኒቲ ሰርቪስ ወይም ለቻሪቲ ወርክ ብቻ የሚመጡ ሰዎች ለቻሪቲ ወርክ ብቻ ሲሆን ይመጡና አግዘው ይሄዳሉ በቃ ለነሱ ፉልፊልድ ሆነዋል አይደል ያን ነገር መስራት የሚፈልጉት ሮትራክት እሱ ብቻ አይደለም ወይም ሮተሪ እና እሱ ብቻ አይደለም አካባቢን መጥቀም ስትል ራስህንም ማሳደግ አለብህ ራስህ ሳታርግ መቼም እንዴት መስጠት ይችላል ገብቷል ከባዶ ኪስ ምንድነው መስጠት ስለዚህ ራስን ማሳደግ የሚለው ነገር ይገባበታል ሮትራክት ላይ ከዛ ላይ ደግሞ ጓደኝነት ኔትወርክ ምናምን እነዚህ ነገሮች ሞር ስትገናኝ ምናምን የሚመጡ ነገሮች ናቸው እና ቀድም ያልኩ ነገር ቫልዩም ታረጋው ሴት ከሆነ ጋርልፍሬንድ ስታገኝ ትጣፋለህ ቫልዩም ታረጋው ነገር ሰርቲፊኬት ከሆነ ሰርቲፊኬት ስታገኝ ትወጣለህ ግን የሚቆየው ሰው ግን ያንን ቫልዩ ይሄ የሮትራክትን ቫልዩ ቆይቶ የሆነ ነገሮችን አካባቢው ላይ እየረዳም ራሱንም እያሳደገ መቆየት የሚፈልግ ሰው ነው የሚቆየው በተቻለው መጠን ያህል ማለት ነው ከዛ አንፃር ነው እኔ ማየው ሶ እንደ ኔጌቲቭ ነገር አላየው ግን ያንን ነገር ያገኘው ሰርቲፊኬቱን አግኝቶ ከዛ በኋላ ሲቪው ላይ ይገባል ሲቪው ላይ ሄዶ ከዛ በኋላ ሮትራክት ላይ ምን አርጋል ሲባል ምን ሊለው አንድ ሁለት አክቲቪቲዎች ሄዶ አለፈው ተነሳበት በቃሱን ያወራል ለዛም ብሎ ገብቶ ግን በነበዛ በገባበት ሰዓት በነበሩ አክቲቪቲዎች ላይ መሳተፉ በራሱ ለሌሎቹ ለውጥ ሊያመጣ ይችላል ነሰሰርሊ ዋናው ማለማውም እሱ ከሆነ እንግዲህ ኤግዛክትሊ ዋና ህይወቱ ላይ ኢምፕሊመንት ካደረጋችሁ እነዛን ነገሮች ኢቭን አን ሮትራክት ክለቦች ብዙ ናቸው አዲስ አበባ ላይ ብቻ ራሱ ኦልሞስት ወደ ኢትዮጵያ ወደ 24 ምናምን እየተጠጋ ነው ኦልሞስት 30ም እየደረሰ አንደኛው ሮትራክት ክለብና ሌላኛው ሮትራክት ክለብ ይለያያል ምክንያቱም የመጣህበት አካባቢ ይለያያል አሁን ዴር አር ክለብስ አብዛኞቹቸው ሎየሮች ናቸው ስለዚህ አሁን እነሱ ጋር ቢሄድ ማወራው ነገር በጣም ሊሚትድ ነገር ነው ገብቷል በእድሜ ራሱ እድሜ ልዩነትም ያለው አብዛኛው ትንሽ እድሜው ገፋ ያለ ሰው ሊሆን ይችላል ቦሌ መምጣት የማይመቻቸው ሮትራክት ክለቦች አሉ ገብቷል ሜዲሲን ላይ ብቻ ፎከስ ማድረግ የሚፈልጉ ክለቦች አሉ ምናምን ይሄ ምንድነው ሜዲካል ሰፖርት ነው ይሄዱ በነፃ አገልግሎት መስጠት
እንደዚህ ነገሮች ላይ ብቻ ፎከስ አድርጉ ግን at the same time እነሱኮ ሮትራክተሮች ናቸው እዛ አካባቢያቸውን ያገዙ ነው ከዛው አላ መራሳቸውም ላይ እንትን እየጨመሩ ነው የሥራ ለምድ እየጨመሩ ነው basically እና እንትን ነው ብዙ ሰው ያቺ ቦክስ ሲያስገባው ሮትራክት ሰው መጥቶ ቢያዩ ደስ ይለኛል it's different ነው በጣም በጣም አይነት ነው ያለው እና ባንድ ባንድ ሰው ወይም ባንድ ሮትራክት ክለብ መለየት አይችልም ሮትራክት ነው የሚለው ነገር ዋው እኛ እኔ በመዋቃቸው ይሆነ እንትን የሚያዘጋጁትም አሉ ፓርቲ ምናምን የሚያዘጋጁትም አሉ ከዛ ግን እሱ ፕሮፊት ወዴት ነው የሚሄዱ ለፕሮጀክቶቹ አሁን እኛ አይከፋፈሉትም ለምን እንከፋፈላለን እሺ honestly እሺ look at why this is a very very good question በጣም ትክክል የጠየቀኝ እኔ አሁን ያለውበት ክለብ ሮትራክት ክለብ ኦፍ ደቦ ይባላል ደቦ ሮትራክተሮች የሚያውቁት አብዛኞቹ በጣም ብዙ ኢቨንቶች በማዘጋጀት ነው ግን at the same time አሁን የኛ ፕሮጀክታችን #ደቦ ይባላልና ዋናው ፕሮጀክታችን #ደቦ ማለት የሆኑ ቤቶች ላይ ገብተን ቤቶች ማለት በየክፍለ ከተማው የደሃደሃ ተብሎ የሚቀመጡ ሊስቶች አሉ እነሱ ሊስቶችን ኮሌክት እናደርግና በእነዚህ ኢቨንቶች በመናገኘው ብር ኦኬ እንዴት ለነሱ ዘላቂ የሆነ ህይወት ይኖራቸዋል ነው ሶ ቤታቸው ማደስ አይደለም ቤታቸው ማደስ ከሆነ የሚያስፈልጋቸው ቤታቸው ማደስ ነው ግን አሁን ለምሳሌ መማር ፈልጎ ቢሆንስ የሆነ ነገር ዩ ኖ ሶ እሱ እንዲማር ምን ማድረግ ይቻላል ለአንድ አመት ነው እነዛ ቤቶች ላይ የምንሰራው ስለዚህ ያ ቤት ላይ አሁን እናቱ ወይ ምሱራሱ የጓሮ አትክልት መትከል ሊሆን ይችላል መስራት ተፈልጋሉ ካለ የመንጃ ፍቃድ ትምህርት ማስተማርና ከዛ በኋላ እንትን ማድረግ ስራው ጋር ማገናኘት ማለት ይሄ እንዴት ነው ያን ሰው ዘላቂ ማድረግ እና ብሩ ደግሞ የሚሄደው እንደዚህ ያን ነገር ነው ቤት ማደስ ካለበት ኦፍ ኮርስ ብር ያስፈልጋል ስፖንሰር ሁሌም ላግዝ ይችላል ቢካዝ ስለማይገባ ስለዚህ ለእንደዛ ነገሮች ብላቹ ኢቨንቶቹን ታዘጋጃላችሁ ግዴታ ነው አዎ በጣም ደስ ይላል ሰው አክቹሊ እርዳታ ሰጥ ከመትለው ኢቨንት አለና አብትለው እና ኮዙን ካረጋገጥኩ ደግሞ ኮዙን ይበልጥ ይበልጥ ያስብሉት ይበልጣ አይ ቲንክ ሰው ሰውነቱን ደግሞ የምታየው እዛ ላይ ነው ደስ ማለት ሰው እኮ ፈታ ማለት ይፈልጋል ደስ ሁሉም ሰው መሳቅ ይፈልጋል መጫወት ይፈልጋል ሆነስትሊ ሆነት ከዛው ደግሞ ለሆነ ፐርፐስ ሲሆን ለዛም ያ በቃ እኔ ማህበር ምናምን እዛ ይመስለኛል ኢትዮጵያ ላይ በጣም ብዙ ጊዜ ይቆይ እድር ማለት ይቆየው ቢይ ማስበው ዋው አናም ሰክናለን በጣም መጨመሩት ነገር ሆናል አንተ ምን አለ መጨመሩ ነገር ሆናል የቀረብ ግን የቀረብ ይያሰብኩ ቅድም የሰማሁት ነገር ምንድነው የናንተን ቀርካ የሚሰሩት ሰዎች ከተሳሳት ኳላቀም እንትን ያካል ጉዳት ያለባቸው ሰዎች ናቸው yes so partnerዎቻችን ወደ ኡሬል አካባቢ ነው የሚገኙት ማለት ወርክሾፕም አንድ ላይ ነው የምንሰራውና አንድ ለነሱ ማርኬቱን አያቁም ያው ይሰራሉ መስራት ይችላሉ ግን የት ነው የሚሸጡት so አንደኛው ሊንክ ነው የምንሰራላቸው ሁለተኛ ደግሞ at least continuous income ለነሱ ያቺ የጅ ሙያ ምርሙያ ብቻ ነው የሚያቁት እሱም ደግሞ የሚያወቁት እኛ ፓርትነር ያደርግናቸው ፓርትነር ምንድነው ስሙ እዛው ወርክሾፑ ራሱ በፊት በነበራቸው ሪሶርስ ያስተማሯቸው ናቸው ሶ አንዳንዶቹ ሲንግል ማም ናቸው በተለያዩ ሁኔታዎች የተፈጠሩ ጉዳዮች ምክንያት ሲንግል ማም ወይም ልጅ ያላቸው ናቸው ከዛላ ደግሞ ሌሎቹ አካል ጉዳተኞች ናቸው ሶ እነሱን ሰብስበው የቀርካ የሙያ አስተማሯቸው ኦኬ ሶ ሌዘርም እና ቀርካን ላይ አሰሯቸው ሶ እኛ የቀርካውን የሆነ ያሎቹን ሰዎች እንትን ያደርግንላቸው ነው ኮንቲነስ ኢንካም ይሄ በየጊዜው አትሊስት እንኳን ክፍያ እንዲኖራቸው ምክንያቱም ይሰሩና የሚቀበላቸው የለም ወይ ባዛር መጠበቅ አለባቸው ወይ የሆነ ሰው በጣም በትንሽ ብር ሊገዛቸው ይችላል ስለዚህ ለነሱ አንድ የገቢ ምንጭ እነሱ በራሳቸው ይሰራሉ እኛም ከነሱ አርገን በጋራ እንሰራለን ወና አሁን እናንተ ማግኘት የሚፈልጉ ሰዎች የት ነው ማግኘት የሚችሉት farmboo_ethiopia ETH Instagram ላይ እሱ ነው ሜን ኮሙኒኬሽን ላይ ናቸው ነው ስልክ ቁጥርም አለን ስልክ ቁጥሩ እዚህ ጋር ይጻፍላችኋል በለው ለሚሰሙ ሰዎች
ስልኩት ኦዲዮ ብቻ ቢሰሙ ዲስክሪፕሽን ላይ እንጨምራለን ኦፍ ኮርስ ግን ብዙ ሰዎች አያነቡም ዲስክሪፕሽን ፐርሰናል ስልክ ቁጥሬ ላለመስጠት እየሞከርኩ ነው። አኖ አይ የሰራው አይደለ የሰራው ስልክ ቁጥር በቃሌ ስለማላቀፈው ኦኬ በቃ በዛ ነው እዚህ ጋር ያልኩት የነበረው በቃ እናስቀምጣለን እንደዛ በጣም አሪፍ በጣም እናመሰግናለን ስለመጣ ኢንቫይሮንመንታል ኮንሺየስ ሆናችኋል ብለን እናስባለን። እንዲያልኩ ለማንኛውም የዛሬው ፖድካስት ይህን ይመስላል። እንዴት ሀሳብ አስተታችሁ? ምን እኔ ላውራ ምን እንዴ? አመሰግናለሁ። ኦኬ አመሰግናለሁ ላልኩ ማመስገን ትፈልጉ አካል እየዘገቡኩ አይ አሬ አሬ በጣም ደስ ብሎኛል ስለመጣ። ያ በጣም ደስ ብሎኛል ራሴ ማፕሮች አድርጋችሁ አንተ ነህ ዳፕሮች ስለተቀበላችሁኝ በጣም የሆነት ሱን አፕሮች አረጋው ቴክስት አርኩልን ነበር ራስህ ዳግም ራስህ አንተ አረኩ መስለኝ ኢንስታግራም ላይ ቴክስት አርጎ ነበር ግን ናቲ ራሱ ሲለኝ ነበር በጣም ናቲ ጋር አታን ኦ ኦ ሌላ ታሪክ ሌላ ዘጠራ ቱ አይ ነው ልክ ነህ ሱን ማግን ላይ አይ ለማንኛውም አታድ ናታን ዳምጦን ይያልከው ሲል አይደለ አይ ያው እኔ ገብቶኝ ነበር ለማንኛውም ምን ይያልክ ነበር አመሰግናለሁ ስለጠራችሁኝ የሆነት ያው ኢንትረስቲንግ ኮንቨርሴሽን ነው ብዙ ጊዜ የሆነ ሐሳቦቻችንን እንደዚህ ሲቀመጡ ሂያው ይሆናሉ ያስባሉ በጣም ብዙ ጊዜ ቆያሉ ያስባሉና እኔም እንደዚህ አይነት ኮንቨርሴሽን ላይ ስለጠራችሁኝ በጣም አመሰግናለሁ እንግዲህ ጉጉትን በደንብ ተከታተሉት እና አመሰግናለሁ yes peace out wallo alek alkol eshi leketel 2 second 2 second